ሁለት የስዊድን ፕሮዳክት ዲዛይነሮች ትራቨል አድርጎ ወደ ኢትዮጵያና ጅማ አካባቢ ላይ በርጩማ ነው ማለት ነው። አይ መቀመጫ አለቻለ ሶስት ተጠሎ እሷን አይተው ከዛ ይዟት ሄዱ አስተካከሏት ስሟን ራሷን ይዘው ኦንላይን ቸብቸውት ግን ለነገር ከመችለው በላይ በርጩማ ብራንዶች ኢትዮጵያ ውስጥ ከዚህ በኋላ 100 200 ብራንዶች ግሎባሊ በጣም እንተማረግ የሚችሉ ይመጣሉ ብዬ ነው ማስበው። ለምሳሌ የጀበና ቡና ትልቅ ብራንድ መሆን መቻል አለበት። መሪዎች መላኩ ባህሩ ይባላል። አዎ ላታቁት ትችላላችሁ። ግን ስራውን እንደምታውቁ ምንም ጥርጥር የለንም። ብዙዎች በልብሶች ልዩ ንጽህናና ማዛ መገረም በምን ብታጥቢ ነው ብለው ጠይቁ። ሶ በጣም ብዙ ስቶሪዎች ብዙ ኮንተንቶች ብዙ ሐሳቦች አሉ ብራንድ መደረግ የሚችሉ። በዚህ ሳምንት ኤክስፐሪመንት ያረኩ ያለሁት በበግቤ በገባን እንዴት ነው ብራንድ ማለት በሶ በላ ለምንድነው በሶ ቤት የማይሆን? ለምሳሌ ጥብኛ ክምቢ ላይክ ፓንኬክ እንትን ኢትዮጵያ ውስጥ በየቦታው መሸጥ የሚችል ለምሳሌ ቡላ በጣም ለመብላት ሲጣደፍ ራሱ ይደፋ ብዙ ህዝብ ነው ብድጋት በጣም ጥሩ ፖዚሽን ላይ ያለ ሰው አይስክሬም በልተ አላደግም እያልከኝ ነው? የገጠር ልጅ ነው እያልከኝ ብባል ብበሉ ሰውዬው እስከዛ ድረስ አይስክሬም ብታደግ አይመስለኝ። ቁጭ ብላ አጠገቤ በቃ አጠፋለሁ ያለች ይዛለች። ሁላችንም ኮፊ ኤክስፖርተር አንሆንም አይደል? ሁላችንም ካፌ አንከፍትም፣ ሁላችንም እንትን አናደርግም። እጁ ላይ ማሲቭ የሆነ ነገር ያለው ሰው ብዛት ልነግራችን ቅድም የነገር ከነበር በጣም ተናደ ትሩ ክላይንቱ ደውለልኝ እና ያለቀ ፕሮጀክት ነው እና በቃ ካንስል ተደርጓል ፕሮጀክት አለ እዛ ላሳምነው ሞክር አልቋል። በእኛ በጀት ነው የተሰራው እና ደግሞ በጣም የሚገርም ሁኔታ ወደህ ነው የሰራ ነው ስራ እንዲወጣ ፈልገናል። በማከል በጣም ኢንቴንስ የሆነ ኮንቨርሴሽን ስለነበረ ጋለ ሰው ሲሚንቶ ላይ እንተኛው ቴጅ ኦነስትሊ ነገር እግዚአብሔር መስራት ሲፈልግ የመጀመሪያው ነገር በሙሴ ያደረገው እጅ ላይ ምን አለ ነው። እኔ ድንች የተቀቀለ ድንች በሚጥሚጣ ሽጫ ጋር ነው ጋሪ ከተማ ውስጥ ዳቦ ሽጫ አድርግ ያለ በህይወት ውስጥ የሆነ ነገር ማምጣት የምትፈልግ ከሆነ እጅ ላይ ያለው ነገር መጀመሪያ ያየው። መሪ አንደኛው የሆነ ሰውዬ ያዛጋ 30 ሰከንድ የሚቆያለ ማስተዋቂያ ጥርሳችን የነቀልንበት ነው የሚላለ ሜቢ የነዚህን የመጣበት የነበረው ኢምፓክት ምናምን በሼር ብታረገን ከዛ ጨምረህ ደግሞ ከአይዲየሽን ደረጃ ጀምሮ እስከ ፕሮዳክሽን ያለው ፕሮሰስ ምን ይመስላል ፕሮባብሊ ማሳካት የምትፈልጉት ነገር ይሆን ነገር ይሆንና ብዙ 15 ሐሳቦች ታይተው ይመስለኛል ወደዛ የሚያድገው። honestly like advertising business ውስጥ ገባ በጣም ብዙ ያቃል እንትን አልነበረም። primary objective business አልነበረም ብር አልነበረም አልቆጠርኩትኝ you know advertising ላገኘው የምችለውን እንትን you know 100 ሚሊዮን ብር ነው 10 ሺህ ብር ነው ምናምን ብዬ እንትን አላረኩትም። ምክንያቱም አንዳንድ ጊዜ ፓሽን እንትን አታረገውም ዲፖዚት የሚደረግ ነገር አለ you know ፓሽን አንዳንድ ጊዜ እንትን የሚያስለቅስህ ነገር ነው አልመጣ ሲል የምትተጋለት ነገር ነው አይት ከስር ያለው ምናምን ብለህ አትቶ ሁሉ ጊዜ የሚያስከፍልህ እንደገናም ደግሞ የሚከፍልህም አይነት ነገር ነው። መጀመሪያ ስመጣ ፖይንቱ የመጀመሪያው ፕላኑ ኢትዮጵያ ውስጥ ግሎባሊ ኮምፒት ማድረግ የሚችል አድቨርታይዚንግ ካምፓኒ ወይም ደግሞ ካምፓኒ ባይሆን ደግሞ አድቨርታይዚንጎች መታየት አለባቸው ኢትዮጵያ ለምንድን ነው ቶሎ ሌላው እንደዚሁ እንኳን ቅርብ ጎረቤት ሀገሮች ያሉትን ኮሜርሻሎች ማየት የማትችለው በጣም ደሳስ የሚሉ ከተሞች ውስጥ ስትሄድ ድራይቭ ስታረግ እንግዳ ሆነ ብትሄድ ምናምን የምታያቸው ትላልቅ ቢልቦርዶች አሉ በጣም ክሊን ናቸው የኮሚኒቲውን ካልቸር በደንብ ያስቀምጣሉ አዶቻቸው ላይ ቲቪ ኮሜርሻሎቻቸው ስቶሪዎቹ እንደውም እኛ ሀገር ነው እንጂ ካየው እኛ ሀገርም ትንሽ አለ የለም እያልኩ አይደለም ግን ልጆች ሲያድጉ ሌላ ሀገር ያሉ እንትኖች
በጣም ኖስታልጂክ እንትናቸው ተልቅ ነው አድቨርታይዚንግ ሜንሽን ያደርጉና ልጆች ሆኖ ሲያድጉ ያዩት ማስታወቂያ ስቲል ይኖሩታል በጣም ብዙ ነገር ውስጥ ይከቱታል እኛ ሀገር ማቃቸው ማስታወቂያዎች አሉ ስቲል ለምሳሌ አፒዲቤሌ ምን እየሰራ ነው ማለት ትዝካላችሁ 94 ያለው ዋንጫ ቻይና ኪዊ ነው እና ማስታወቂያ እንትን ውስጥ መቀየራ ቤት ውስጥ ቁጭ ብሎ የሆነ የሰማዋት ልጆኝ ማስታወሰው አዳለ ማምለጥ ነው የሚሻለው ለጫማ በኋላ ይታሰብለታል ለምሳሌ ጥላውን ጉግሳ ናሬት የሚያደርገው አዳለ የቴሌቪዥንም የሬዲዮ ሰውዮ በሬ ያሯሯጠው ነው ምናምን አይደል የልጅነት እንትናችን ነው አሉን ግን እነዚህ አዶች ኢንቮልቭ አላደረጉም የሆነ ቦታ ላይ ቆመዋል ድሮ ልጅ ሆነን የምናያቸው ማስታወቂያዎች በሆነ መንገድ አይ ቲንክ እንትና አደረገ እየጠፋ እየጠፋ መጣና ኮመን የሆኑ ቴምፕሌቶችን የምናየው እሱን እሱን መመለስ አንድ ሁለተኛው ነገር ደግሞ ይዘ ነው የምንወጣው ማስታወቂያ ማስታወቂያ ባይ ዘ ወይ ፕሮዳክት ብቻ መሸጣል ሌላው ዓለም ላይ ስትሄድ ማስታወቂያ ሰዎች ማህበረሰብ ውስጥ መታቸውን በጣም ኔጌቲቭ የሆኑ ነገሮችን ይቀይሩበታል አንደኛው ኢንዱስትሪ ነው ማለት ትልቅ የሆነ ትራንዛክሽን እንትን ያደርግበታል ማለት ሰዎች ይተዳደሩበታል በብዙ መቶዎች የሚቆጠሩ ሰዎች ዩኒቨርሲቲዎች ለምሳሌ ያስተምሩበታል አዲስ አበባ ዩኒቨርሲቲ ለምሳሌ አሁን አይ ቲንክ አድቨርታይዚንግ ስኩል እየጀመረ ነው እንግዲህ ከዚህ ሁሉ አመታት በኋላ ለመጀመሪያ ጊዜ ኢትዮጵያ ውስጥ አድቨርታይዚንግ እንደ ትምህርት ካሪኩለም እየተበጀለት ነው ከዚህ በፊት አልነበረም ማለት ነው ግን ከዩኒቨርሲቲ ጀምሮ ተማሪዎች ለምሳሌ ከሃይ ስኩል የሚመጡ ልጆች ዩኒቨርሲቲ ይገባሉ ይወጣሉ አይደል ከዛ ስራ ያገኙበታል ሶ ኢንዱስትሪ ኮሚኒቲ ነው ይዘህበት የምትሄደው ሶ የኔ በጣም ትንሽዬ ናት ማለት የኔ ኮንትሪቢዩሽን ሊሆን የሚችለው ባለኝ አቅም ዩኒቨርሲቲ ተማርኩት አድቨርታይዚንግ አይደለም ከዛ ደግሞ አድቨርታይዚንግ በጣም ወድጃለሁኝ ቪዥዋል ማየት ሬዲዮ ቴሌቪዥን ነው ኮሚኒኬሽን እንትኖቹን ማየት እነዚህ ናቸው ትልቆቹ ነገሮች ሶ ስመጣ ግን ስታንዳርዱ እንዴት እናስተካክለው ዳትስ ኢት በቃ የመጀመሪያ ፕላኔ ይሄንን ክሊን ማድረግ ነበርና ሶ ከመጣው በኋላ ወደ ኢንዱስትሪ እንትኑ እንደ አንድ እንትን ከመነሳቸው ስራዎች ውስጥ ነው ሜንሽን ያደረክልኝ ሶ ያ ፓሽን የፈጠራቸው ናቸው አናሊዝ ጥሩ ክላይንቶችም ይገጥሙሃል በጣም አይዲያችንን መግዛት የሚፈልጉ ነው ሰምተውት ለምሳሌ ስቲል ሞክረው የሚሉ ክላይንቶች አሉ። አንዳንዱ ደግሞ የምር ስትራቴጂካሊ ነገር ላይቶ ይሄ ነገር ይሸጣል ብራንዲንግ በጣም የተሻለ ያደርጋል የሚል ደግሞ ክላይንት አለ። ሶ ፕሮሰሱ ምንድነው ጥርሳችን የነቀንበት አውት ኦፍ ፓሽን የመጣ አይዲያ ነው። ሶ በአድቨርታይዚንግ ፕሮሰስ ውስጥ የሚጀምረው ነገር ኢንሳይት ማለት ኢንሳይት አማርኛ ቃሉ አግዙኝ ኢንሳይት የውስጥ መረጃ አዎ ሶ ዲቴል የሆነ ኢንሳይት እንደገና በእንግሊዘኛ የደገሙት ነው ዲቴል የሆነ ኢንሳይት ስለምትሰራው ነገር ማወቅ አለብን ሁሉም ነገር ላይ ኢቨን ሪሊጅንም ቢሆን አይደል ስለ ሪሊጅኑ ኢንሳይት ከሌለ ወይ ደግሞ ይዘለት የመጣው ማህበረሰብ ምን እንደሆነ ማታቆለ ታበላሻለህ ስለዚህ ምን ሸጥለት ማህበረሰብ ቫልዩዎቹ ምንድናቸው ሶ ኢንሳይቱን ማወቅ ኢቨን ከማህበረሰቡ ደግሞ ጥብ ስታደርግ ደግሞ አንተ ታርጌት የምታደርገው ደግሞ ኮንሱመር ደግሞ አለ የምትሸጥለት በኤጅ ግሩፕ ትለየዋለህ በገቢ መጠናቸው ትለያቸዋለህ በሚኖርበት አካባቢ ትለያቸዋለህ እነማን ናቸው የት ገብተው ይወጣሉ ምንድን ነው የሚወዱት ምን አይነት ሚዲያ ያሉ ገብቷል ምን አይነት ቋንቋ ያወራሉ ቃላቶቻቸው ምንድን ናቸው እነዚህ ነገሮች በሙሉ ኪ ናቸው ሶ ኢንሳይት የግድ ነው ከዛ ሁለተኛው ከኢንሳይት በኋላ ስትራቴጂ ማለት ኦኬ ነገር እንዴት ይዘነው እንሂድ ወይዎቹ ምንድናቸው ኮሙኒኬሽን ፕላናችን ምንድነው የሚያለው ኪ ሜሴጃችን ምንድነው ሜሴጅ ስትራቴጂ ክሬቲቭ ስትራቴጂ ምንላቸው ነገሮች አሉ እነሱ ዴቨሎፕ ይደረጋሉ አንዳንድ ሰው ዝም ብሎ ነው በአንድ ፔጅ ላይ ጽፈን ሰውየው አንኳኳ በሩና ምን ምንጽፈው አይነት እንትን አይደለም ከዛ ክሬቲቭ ፓርት ኮር ምንለው ነገር ይመጣል ሶ ክሬቲቭ ላይ ስንመጣ ሆነስትሊ ስፒኪንግ የነው ምን ሰራቸው ክሬቲቮቹን አንዳንዱ ስታፍ በጣም ሲጨንቀው ሽንት ቤት ይጨርሰዋል አይዲያውን ሄዶ አንዳንዱ ደግሞ ነው ቡና እየጠጣ ዝም ብሎ ብሬንስቶርም ስናረግ እናመጣቸው ሶ የኛ ቢሮ አንዱ በጣም ኢንትረስቲንግ ፓርት የብሬንስቶርሚንግ ሴሽኖቻችን በጣም አሪፍ ናቸው እኔ ራሴ ለምሳሌ መገኘት የምወድበት አንደኛው እንትን ፋይናንሶች ከሚሰጡኝ ሪፖርቶች ሌላኛው የብሬንስቶርሚንግ እንትኑ ነው ነው አይዲያዎች ይወራሉ በጣም በቃ ክሬዚ ሆነ አይዲያዎች ሊሚት የለውም ለምሳሌ ከኔ ጋር ቁጭ ብለን ምታወራ ከሆነ ከምድር ጫፍ እስከ ምድር ጫፍ ክሬቲቭ እንትኖች ይነሳሉ ስለዚህ ለምሳሌ አሁን የጥርሳችን የነቀልንበት ያለው የኛ ማስታወቂያ ቢልቦርድ ላይ ዲጂታል ላይ ራን ያደረግነው ነው ሶሱን ስንሰራ ዞረን ተመለሰን ያየነው የኮሚኒቲውን ነው
ኢንሳይት ነው ያለው ማህበረሰባችን ምን እንደሆነ ያወራው ኤክስፐርቲዝ ሌቭላቸው በጣም ደርሰዋል ጥሩ ነገር ዴሊቨሪ ያደርጋሉ ደርሰናል ማለታችን አንደበረ ሞነስ ግን ረጅም የሆነ ኤክስፒሪየንስ ነበረን ብለን ስናስብ ያማረኛ ቃሉ ብዙ ሰው ረሄንንማ ጥርሴን የነቀልኩበት ነው ትላል እዚህ እሱን ይወሰናል እንዳልኩ ክሬቲቪቲ ከለንደን የምታመጣው አለ ጆሃንስበርግ ሄደ ከአፊሊየት ኤጀንሲ የምትወስደው አይደለም ወይም ደግሞ ከሌላ ብራንድ የምትቀደው አይደለም ከዚሁ ከማህበረሰብ አጠገብ ካለ እናቶቻችን ሰፈር ውስጥ ይሉት የነበረው አባቶቻችን እድር ለምሳሌ ተልከ ከሄደክ የነበሩት ቃላቶች ኢቨን ዩኒቨርሲቲ ደረጃው ለመሄድ አይኖርብህም ማህበረሰቡ በራሱ በቃ ፉል ኦፍ ኮንተንት ነው ማለት ማጨርሰው ዛሬ የሆነ ነገር ወስደ ነገ ከሚቆደው ነገር ብለ አያልቅ ትረስት ሚ አሁን ለኒው ኢየር ለምሳሌ የሆነ አይዲያ እንትን ብትለኝ 40 50 አይዲያ ይመጣልና የነዚህ አይዲያዎች እንትን ኮር እንትኑ ክሬቲቭ ፓርቱ ነው ግን ክሬቲቭው ደግሞ ኮሚኒቲውን ተመልሶ መስማት ምንድነው የሚያወሩት ማለት ለምሳሌ ለስንቅ ማልት ድሪንክ ንብላ ስንል ነው ትልቁ እንትናችን ሁላችንም ኢቨን እንኳን ባትፈልግ የሆነ ሰው የሬስቶራንት ውስጥ ገብተህ እየበላ ሰው ይወስታ እንብላ ትላል የመጀመሪያ ኦፈር የምታደርገው ነገር እሱ ሶ ከዛ ጋር አሶሲየት ግን ከበስተጀርባ እንዳልኩ ክላይንት የሰራው የማርኬቲንግ ስትራቴጂ እንትኖቹ ብዙ ፕሮሰሶች አሉትና ሶ ይሄኛው ነው ከዛ በኋላ ቪዥዋል ኮንተንቶቹን አውዶ ቪዥዋል ስራዎች ነው የምትሰራው ሳውንድ ኢሜጅ ቪዲዮ የመሳሰሉት ነገሮች ይወጣሉ ማለት ከዛ ወደ ሚዲያ እንሄዳለን ሚዲያ ደግሞ የሰራቸውን ኮንተንቶች ቲቪ ላይ ምን ይመስል ሬዲዮ ላይ ምን ይመስል ሶሻል ሚዲያ ላይ አውት ኦፍ ሆም ምን ነው ደግሞ አለ ይሄ የቢልቦርድ የዎል ብራንዲንግ የመሳሰሉትን ስራዎች ደግሞ በዛ መንገድ እናስኬዳቸዋለን ማለት ነው ሶ ይሄ የቲፒካል የቀን ፕሮሰሳችን የቅድም ይሄ ቲፒካል ለአንተ ብሪፍን ማድረግ እውነቱ ግን ይሄ እስኪ እውነቱ እንደው ወራ እውነቱ እንዲሸጋገር እውነቱ ምንድነው መሰለ ክላይንት ላስት ሚኒት ላይ ይደውልልህና እንደዛ አይነት ነገር አለ ቶሎ አሁን ሀምቱ ላይ መኪና ውስጥ ቁጭ ብለ ስማ ኪሩቤል ስኪን ምናምን ብለ ተደውላል ከዛ እንደዚህ ብሏል ምን እናርገው ምን እናርገው ብለ 30 ሚኒት ስትጨነቅ የሚመጣው አይዲያዎች ግን እንትን ምን ይመስላል አሁን ለምሳሌ አብዛኛውም የኛ ደንበኞች ቢዝነስ መጀመር የሚፈልጉ ኦር ጀምረው ያሉ ኦር ረጅም ጊዜ ትልቅም ትንሽም ቢዝነስ ሊኖራቸው ይችላልና አንድ ነገር ብናይ ደስ ይለኛል ከዛ በፊት ኦሬዲ ቀድም ስላነሳው ቢሄ ነው የቅዱስ ጊዮርጊስ ቢራ ይሄ ከጦርነት ጋር ተያይዞ የነበረው ማስታወቂያ ትንሽ ነው የሆነ ሪስክ ያለው ማስታወቂያ ይመስለኛል አንዳንዶቹ ማስታወቂያዎች በደንበኛም እንደ ድርጅትም እና እንደዚህ ሶ የሆነ ሐሳቦች ስታመጡ ፖሲብል ሪስክ ያላቸው ነገሮችን like you know men and the boundaries chun push and taragu mindinawt mi yaragachu man no yaragaw yalu neber ya rasna kedem yo neger yale neber ah hey politics clan politics honestly like tru clans tru sra agel kul gize ይሄን እንደምለው መደብሰለ አድቨርታይዚንግ ጥሩ የሚሆነው እኛ ጋር ስለመጣ ብቻ አይደለም ማለት አንዳንድ የሚገርሙ ክላይንቶች አሉ። ምን ያም ይሄንን ስል ሜንሽን ላረግላችሁ ፈልጌ ሳይሆን ስፔሱን ይሰጣዋል ማለት ላይክ ፍሪደሙ ብቻ አይደለም ካንተ ጋር ቁጭ ብለው ፕሮሰስ ውስጥ እንተን ያደርጋሉ ነገር ውስጥ ይወጣ ድረስ ጥለውብ ካይዱ ኮንቲኒዩስ የሆነ ፎሎ አፕ አላቸው ነገር ላይ ቁጭ ብለው ከኛ ጋር ለምሳሌ ያመሻሉ ሚድናይት ድረስ የሆነ አይዲያ እስኪመጣ ድረስ ከካንተ ጋር እንተን ያረጋሉ አንዳንዶቹ ለምሳሌ ከቤት ሁሉ ሊያሰጡ ይችላሉ ማታ ላይ እስካሁን የነገር አላለቀ ቡጡ አሁን ነው የምፈልገው የሚሉህም ክላይንቶች ያ ነው እነዚህን አይዲያዎች የሚያመጣው የመጀመሪያው ነገር ሁለተኛው ግን መደብ መስጠት እኛ ስፔሻሊ ቤሪ ያው ኢንዱስትሪው ትንሽ ነው ይባላል ብዙ ጊዜ ግን ብዙ ሰዎችን የያዘ ኢንዱስትሪ ነው እንደ ቤሪ ግን you know ይሄ እንትን ውስጥ እኔ ለምሳሌ የ ኮንስትራክሽን ቃዎች የሚሸጥ ከሆነ ኮንስትራክሽን ቃዎች ሰፈር መሸጥ አንፈልግ ማለት በተቻለ መጠን ከዛ አካባቢ መውጣት መቻል አለብኝ ይሄን ምልምድረ መስልክ አካባቢው ባለው ካልቸርና እንት ነው የምትሸጠው ፕራይስም ሊሆን ይችላል ያንን ኒች እንትን ማንጣት አትችልም ይሄ ነው ማሰበው ለምሳሌ የኒው ኢየር አድ እንስራ ስንል እኛ ሁሉ ጊዜ ተለመደው ማስተዋቂያ አይደል በየቤታችን የምናየው የባል ቀን ቁጭ ብለን እየበላን የምናያቸው ማስተዋቂያዎች አሉ አሁን ለምሳሌ አሁን የባል ሰሞን ነው የባል ሰሞን የምታቸው ማስተዋቂያ ተደጋጋሚዎች ናቸው ሶ ከዛ እንዴት ነው የምትወጣው የመጀመሪያው እንትን መሴጅክ ብራንድክ ስታንድ አውት ማድረግ የሚችልበት ኮንሰፕት ምንድነው ኮምፒቲሽን ነው አይደል ኮንሱመር የሚገዛክ
ፕሮዳክትን ብቻ አይደለም ይዘው የምትመጣውንም የብራንድ ኮንሰፕት ነውና ብራንድ ይዞት ሊመጣው የሚችልውን ሐሳብ ዲፈረንሺየት ካላደረከው ሰዎች እንደማንኛውም እንት ነው የሚያዩክ ብዙ ጊዜ እንደዚህ አይነት ሴሽኖች ላይ ብራንድ ሰሞች ይጣራሉና ዛሬ ላለ መጥራት ሞክራለሁ ሲው ኢንዱስትሪዎችን ግን ይጣራሉ ለምሳሌ አንድ ኢንዱስትሪ ይጠይቀ አንዳንድ ኢንዱስትሪዎች ሁሉም ካምፓኒዎች ተመሳሳይ ነው ማስተዋወቂያቸው ላይክ ለምሳሌ ከስቶሪ ኢቨን ራይቲንግ እንተናቸው ተጀምሮ እስኪያልቅ ድረስ አንድ አይነት ነው ለምሳሌ ዝም ብዬ ጀምርልኝ የሚተማመኑበት ማለት የተባለ ይጀምርና አረን አቅራቢያው ባለ ምናምን ሶ ይሄ ለምሳሌ በቃ ተመሳሳይ ነው ይሄ ባንክ ነው የሚመስል ባንክ ባንክ እየሸተተኝ ያስም ባይጠቀስም ባንክ ነው የሚመስል ያልጠራው ግን ምንድነው መሰለክ የቃላቶችም ሊሆን ይችላል የተለያዩ እንትኖችን መውጣት መቻል አለብን አንዳንድ ጊዜ ኦዲየንሱ ይሰለቻል ኢቭን ኦዲየንሱ ብቻ አይደለም እኔ ይሰለቻል አሁን እኔ ራሴ ቢሮ ውስጥ ቁጭ ብዬ ከቲሙ ጋር ስናወራ አንዳንድ ጊዜ እንዴ ጋይስ ይነገሩ አረተው ባካችሁ እየገባን ነው እዛ ውቅያኖስ ውስጥ እና ምን እላለሁ ሶ እዛ ውቅያኖስ ውስጥ ለመውጣት ያለ ፍላጎት ነው አዳዲስ ነገሮችን እንድንፈጠር የሚያደርገን ከዛ ማለት ነው ምንድነው መሰለኝ ሁሉ ጊዜ ኢንዱስትሪውንም እንደገና ደግሞ ካታጎሪውንም ለምሳሌ ባንክ ከሆነ ባንክንም እንደገና ደግሞ የኛንም ኢንዱስትሪ ቻሌንጅ ማድረግ እንፈልጋለን ማድረግ የሚችለው እንደምሳሌ አንተ ትንሽ ስትለጠጠው ነው ሁሉም ወደዛ እንትን መምጣት የሚችለው ተመሳሳይ ነገር እየሰራ አምጥቆይ ከሆነ አይቀየርም ለምሳሌ የአዲስ አመት ኮሙኒኬሽን ሁሉም ሰው የሚፈልገው ምንድነው ተስፋ ምናምን ኢትስ ኦኬ አልወጣንም ለምሳሌ ተስፋ ነው ያወራ አይደል ግን ህዝቡ ጦርነት ውስጥ ሆኖ እሰይ አዳይ አበባ የሚል ሙዚቃ ያዘ ማስተዋወቂያ ግን እንዴት አድርገን እንሰጥ አይደል ማህበረሰቡ እኮ ማለት ላይክ ተጠቀምበትም አይደለም እኔ ኦነስት ሆኜ ነው የምነግርህ ለምሳሌ ማስተዋቂያ ብዙ ጊዜ ኢትዮጵያውያኖች የሚያስቡት ወይም ደግሞ ማህበረሰቡ የሚያስበው አሻሻጫ አድርጎ ነው ቀድም እንዳልኩ ግን ማሻሻጫ ብቻ አይደለም እኔ ማህበረሰቡ ያስተማረኝን ነው መልሽ አመለካከት ለምሳሌ አብሮ ስለመኖር ያስተማረኝን ነው ማስተዋቂያ ውስጥ መከተው ገብቷላል እሱን የግድ በፊልም ብቻ ልታይ አይገባም ወይም ደግሞ በሆነ የቴሌቪዥን ፕሮግራሞች ብቻ ማየት አይሆንም አብሮ መኖርን መደጋገፍን ወይም የሆኑ ሐሳቦችን በማስተዋቂያ ውስጥ ማየት መቻል አለበት ማስተዋቂያ ስለሚያሻሽጥ ብቻ ማለት ነው ዋጋው የሚገኝበትን ቦታ ምን ያህል እንትን እንዳለው እጣ እንዳለው ብቻ ሜንሽን ማድረግ ተገቢ ነው ይያላስም ስለዚህ የአዲስ አመት ኮሙኒኬሽናችን ኦፍ ኮርስ ጦርነት ውስጥ ነው ማመን መቻል አለብን ወይም ደግሞ you know economic issues አሉ አግኝቶ ሰዎች አፎርድ አያደርጉም የነገር የመግዛት አቅም የለም እናም የሚለውን ሐሳብ አቮይድ እናደርግ አይገባም እናነሳውና ግን ምንድነው ልናስተምር የሚገባው ነገር እዛው ውስጥ ወጣል ጠመንጃ ያዘ ሰውዬ ለምሳሌ ትራክ ብራንዲንግ ላይ ስናስቀምጥ ተዋጓር ለሚያለው ጠመንጃውን እንጣልና አበባ አሁን አዳይ አበባ የሚፈካበት ጊዜ ነው የሚወጣበት ጊዜ ነው ሰዎች አበባ ማንሳት አለባቸው ቢጫ ደግሞ ተስፋን የምታወራበት ካለር ነውና ያንን ሜሴጅ ይዘን ይመጣሉ የሚገርም ኤክስፔክቴሽናችን ሰው እንዳሳየን አልነበረ እኔ ለምሳሌ የነበረው ለክላይንቱ ፒች ካደረግነው በኋላ ቀጥሉበት ካሉ በኋላ እንሰደባለን የሚል ኤክስፔክቴሽን ነበረኝ ለምሳሌ በቃ እንዴት እንደዛ አይነት ነገር ነው ማለት ከዛ በኋላ ለነገር ከመቻለው በላይ ሰዎች ፕሮፋይል ፒክቸር ያረጉት ነበር አንዳንድ ሰዎች ኢቭን ስካውን ድረስ ካሌንደሩን ከእንትናቸው ላይ አላነሱ ሰዎች አሉ እንደገና ደግሞ የደወሉልኝ ሰዎች አሉ በጣም ብዙ ሰው ሶ ይሄ የምንሸጠው ፕሮዳክት ብቻ አይደለም ኮሚኒቲውን ነገር ሲያስብ የሆነ ነገር ውስጥ ሲመጣ ከዛ ኮሚኒቲ ጋር ከማህበረሰቡ ጋር ከምትኖርበት ማህበረሰብ ጋር የሆነ ነገር ይዘ ሶ ብራንድ ፐርፐዙም ይሄ ነው ብዬ ነው የማስበው እኛ ሀገር ሁሉም ብራንድ ነጋዴ ነው ማለት አይደለም ነጋዴም የሆነ ብራንድ አለ ነገር ግን አገረንም ደግሞ ማሳደግ የሚችል ደግሞ ብራንዶችም አሉ አይ የሚገርም እንትን ነበረ እኔም በኔም ሰርክል በነበሩ ሰዎች በቃ የዛ ወቅት ኢንትረስቲንግ ነገር የነበረው አንዱ እሱ ካምፔን ነው እኔ ፎቶን ነው የማስታውሰው አሁን ያ ባይምሪ ተደብቆ ትቀጥላለህ ወይስ ትጋው ወድ አይ ቀድም እኔ ሌላ የፈለኩት ነገር ቀድም እንዳልኩት ኦዲየንሳችን ተቅሽው ያለው ላይክ አብዛኛው ቢዝነስ ላይ ያለ ሰው ነውና ሰዎች ቢዝነስ ላይ ያሉ ስለ አድቨርታይዚንግ ምን ማወቅ አለባቸው ላይክ እንደ ደንበኛ ወደ አድቨርታይዚንግ ኤጀንሲ ሲሄዱ ምንድነው አንደርስታንድ ማድረግ ያለባቸው ነገሮች because ይሄ ጥሩ ቦታ ነው ብዬ አስባለሁ because እንደ ደንበኛ ሆኖ ስላልመጣው አሁን የሚሰሙትም ነገር እንት ነው ብዬ አስባለሁ ሌላው ደግሞ ከአሁን ደንበኛ ኦንቦርድ ከመምጣት እስከ
ስራውን እስከ ማስረከብ ድረስ ያለው ምን ይመስላል? ሜቢ በመሪም ልትመስለው ትችላለህና በፖድካስቱ አለ ለምሳሌ ልናስተዋውቅ ፈልግን ፖድካስቱንና አንተ ጋር ምን መጣ? ጉዞ ምን ይመስላል ካንተ ጋር? ሰው እንዲያቀውን ፈልጋለን ፖድካስቱን ብንል። Any with advertising agency when with advertising sara so kan mtaatu befit ami lema sarat simata adan ya biro simata advertising we marketing si tarfe alla adan imecharashaw sti ze bezi amet betam turu atrfenal you know like 20% tun enten enark blo mimata so kone algebawum malenno even business raso algebawum bay ይሄንን ለበት ምክንያት ምንድነው መሰለክ አድቨርታይዚንግ የሚባለው ሐሳብ ራሱ የአንድ የቢዝነስ ኮር የሆነው ኤሌመንቱ ነው። ለምሳሌ መሸጥ አለብኝ ስትል ኢትስ ፓርት ኦፍ አድቨርታይዚንግ። ያ አድቨርታይዚንግ ልሸጠው አትችልም ነገሩ። እና ሰዎች ጥሩ ፕሮዳክት ይሰሩና በጣም በህዝብ ዘንድ የሚወደድ ግን አድቨርታይዚንግ አይሰሩ እና አይታወቅም ይባላል። ሶ የመጀመሪያው እንትን ያመለካከት ለውጥ ይፈልጋል ብዬ ነው ማስበው። አም ሹር ይሄንን ባይ ነው ብዙ ሰዎች አንደርስታንድ ያደርጉታል። ማለት እኛ ጋር የሚሰሩት ከዛ በላይ ናቸው። እኛን እስከመቀየር ድረስ ይሄንን ያቆታል። ግን እንደው ለምሳሌ ለጀነራል ፐብሊኩ ባይሆንም አዳዲስ ቢዝነስ ለሚጀምረው ሰው የፕሮዳክት እንትንህን እንደምታስቀምጠው ሁሉ ይሄን ነው የሚሸጠው። እንደዛ አይነት ነገር አለ። ለምሳሌ ስታርታፕ ሆኖ ነው ይሄንን አፕሊኬሽን ነው ዴቨሎፕ ማድረግ ይሄን ነው ወደ ማርኬት ዩጂ የሚመጣው ምትል ከሆነ በተመሳሳይ መንገድ ነው ሩቱ ማርኬቲንግ በደንብ ማስቀመጥ አለ። በእንዴት ነው መደርሰው? you know is it like mass media ነው ተቀመው? you know door to door ነው እንትን ማረጋው ወይስ ደግሞ በእንትን ምንድነው አጸልይበታለሁ? you need to know like ምን exactly እንደምትፈልግ በተለይ ቢዝነሱን ስትሸጠው የትኛውን ጆርኒ ይዘመሄድ እንዳለበት ማለት ነው። so ከዛ ውጪ ግን አድቨርታይዚንግ it's a culture ለምሳሌ አሁን አድቨርታይዚንግ ከሌለው ቢዝነሱ ኢቨን ኢንተርናል ቲምህ በምን ይመን? ለምሳሌ አንዱ ምን ሰራው ብራንዲንግ ነው። ለምሳሌ ከምንሰራው ብራንዲንግ ውስጥ የስታፎችህ ወይ ደግሞ ውስጥ ያሉት ሰዎች ከስተመሮች ብቻ ሳይሆን ሄደ ምሽጥለት ማበረሰብ ሳይሆን የመጀመሪያው ያንተ የራሱ ብራንድ አምባሳደሮች ኢምፕሎይዎች ራሱ ካንተ ጋር የሚሰሩት ሰዎች ስለአንተ ብራንድ ማወቅ አለባቸው። እሱን ጧጧት የተነሳው ለዚህ ልትነግራቸው አትችልም። ስለዚህ you need to develop ጥሩ የሆነ ብራንድ። ያው ብራንድ ደግሞ ማለት ሎጎ አይደለም ምናምን ሁሌ ነው የምንለው ወይም ከለር አይደለም ወይም እንደምናየው ብራንድ ጋይድላይን ብቻ አይደለም። ብራንድ ማለት ኤክስፒሪየንስ። ለምሳሌ እኔ አቤሪውስት በጣም ሁሌ ጣጣቲን በጣም ክሬቲቭ ነን አንደኛ ነን እንላቸው ከሆነ ዳዝሚን አንደኛ ነን ማለት አለ ማሳየት መቻላል። ኤክስፒሪየንስ ካላደረጉት ክሬቲቭ እንትን ላይ ጥሩ እየሰራን እንደሆነ ካላዩት ብራንዱን አልሸጥኩትም። ሶ ካልቸሩን ራሱ አድቨርታይዚንግ በደንብ መያዝ ይችላል። ከዚህ ነው የሚጀምረው። መጀመሪያ ፕሮዳክትን ወይም ደግሞ ቢዝነስን አይደንቲፋይ ካደረግ በኋላ ብራንድ ስታደርገው ያኔ ነው ካልቸርን ሴት ማድረግ የምትጀምረው። ከለርና ሎጎህን ብቻ ሳይሆን ቶኔሽንህንም ደግሞ ታወረዋል። ይሄ ነው ቃላቶች ትላል። አንዳንድ ጊዜ እኔ ሁል ጊዜ ማነሳው እንትን አለ ሸገር ሬዲዮ ሲጀመር ማዛ ከቲሞቹ ጋር ያወራችሁ ነገር አለ ይባላል። እኔ ባልኖርም ቦታው ላይ ግን የነበሩ ሰዎች ነው የነገሩኝ። ሸገር ሬዲዮ ሚላቸው ሌሎች ሬዲዮ ስቴሽኖች ደግሞ ሚሏቸው ሚሉ ቃላቶች አሉ። እና ያ ነው ሸገር ያደረገው በያስባል። አይ ሸገርን ሸገር ካረጉ ተግሮች ውስጥ አንደኛው ለምሳሌ ዜና አይሉ ማለት ወሬ ነው ማለት። ሶ ዩ ኒድ ቱ ፋይንድ ያንተን ራሱ ይሄ ዩኒክ የሆነውን ቋንቋን ብራንድ እንትን ማወቅ መቻል አለብህ። ሶ የሚመጣ ሰው ኤጀንሲ ጋር የሚሄድ ሰው ይሄ ምን ማለት እንደሆነ ካልተረዳው ከኤጀንሲ ቋንቋ ጋር አይግባባም። እንዳልኩክ የማያውቀው ከሆነ እኛ ለምሳሌ ለማስተማር በጣም ዝግጁ ነን ሁሉ ጊዜ ማለት ይሄ ነው ብለን ይዘን ለመሄድ እንትን አይደለንም። ይሄኛው ሰውዬ ያቋል ይሄኛው ሰውዬ ነገሩን አያውቀውም ማለት ምክንያቱም እንዳልኩክ እኛ አድቨርታይዚንግ ኤጀንሲ ብቻ ሳንሆን ኢትዮጵያ አድቨርታይዚንግ ኤጀንሲ ማለት አግሪቷ ባላት ኮንቴክስት ነው የምንኖረው እንጂ ከሆነ ቦታ ማመጣው ካልቸር አይደለም። ለምሳሌ የዚህ አድቨርታይዚንግ እንደው የኮርፖሬት እንትኑ ከሌሎች ቢዝነሶች ይለያል ስለምንል ለንደን ላይ ያለውን ካልቸር ወደዚህ አናመጣው። እዚህ ያለውን ግን እንትን አኮሞዴት ማድረግ በሚችል መንገድ ግን ስትራክቸር ይደረጋል ታስተካክለዋል። ያኛው አንደኛው ምድር መሰለክ አድቨርታይዚንግ እዚህ ሀገር 50 አመት አልቆየ ገብቷል። ፕሮፐርሊ ኢቭን ኤጀንሲ በሚለው እንትን 20 አመት ይቆያል ወይም 25 አመት ቢሆን። ሶ እሱ መረዳት ስለሚፈልግ የማይረዱትን ሰዎች ቁጭ ብለን አንድ ላይ ለማውራት በጣም ዝግጁ ነን። ባይ ዘ ወይ ቁጭ ብለን እናወራለን ምንም ነገር አንተ ክላይንቱ ለምሳሌ ጨሲ እኛ ሃ ከሆነ ያለንበት ማለት ነው እስክንግባባ ድረስ ያንን ጆርኒ አንድ ላይ መሄድ አለበት። የአድቨርታይዚንግ ኤጀንሲና የክላይንት ወይም የብራንድ ሪሌሽንሺፕ
የዋን ታይም ኢንጌጅመንት አለ። ለምሳሌ ስታንዳርድ ባንክ ጆሃንስበርግ ያለው ባንክና ኤጀንሲው 25 አመት ቆይቷል አንድ ላይ። ቀላል እድሜ አይደለም። ስለዚህ ይሄንን ጆርኒ አንድ ላይ እንላለን ብለን እናስብ ከሆነ እንደ ትዳር ነው የመጀመሪያው እንት ዴት እንደምታረጋው አይደል? የመጀመሪያው ጊዜ ላይ ዴት ከምታረጋት ሴት ጋር የማይመች ነገሮች ይኖራሉ፣ የሚመች ነገሮች ይኖራሉ። ሁሉ ነገር ፐርፌክት ነው። ስለዚህ እነሱን ያስተካከልክ የሆነ መግባባት ጋር ስትደርስ ነው ወደ ሜን ኢንጌጅመንቱ ወደ ሜሬጁ የምትመጣውና so expect አናረግም ግን at the same time ደግሞ ቢኖራቸው ብለን እናስባለን። ፕሮሰሱ ግን ምንድነው መሰለህ ሁሉ ጊዜ ዊኒንግ የሆነ አይዲያ የመስራት ፕሮሰስ ነው ማለት ዊኒንግ ስለ ኮምፒቲሽን ምናምን አይደለም። ሰዎች አይተውት ይሄ ነገር በጣም ወደዋል ማለት መቻል አለባቸው። ይሄ ነገር እነጥብ ትክክለኛ ነገር አለው ነው ዲቴል የሆነ ነገር ነው ሐሳቡ ጥሩ ነው የሚሉት ነገር መስራት አይተውት ዝም ብሎ ማለፍ የለባቸው። ካረንትሊ ለምሳሌ የሆነን ኢንዱስትሪ እየወቀስኩኝ ሳይሆን አግሪቶ ውስጥ 10-15 ናም ጁሶች አሉ። ኦ ጁስ፣ ጄ ጁስ አይደል፣ ኬ ጁስ ማለት የሚባለው እና እነዚህ ሰዎች አንዳንድ ጊዜ ምን ሆነው ነው ሜንሽን አላርኩም ብራንድ ግን ምን ሆነው ነው ማለት አንዱም እንኳን you know ወጣ ብሎ I don't know የሆነ ኢትዮጵያዊ ስም አይፈልግም። ቾክ ኢትዮጵያዊ ስምም ሊፈልግ ይችላል ግን ኮንሱመር በጣም ሊወደው የሚችለውን ያንን ኤክስፒሪየንስ ሊፈጥር አይችልም ትላለህ። So እነዚህ ጆርኒዎች ግን ጥሩ መሆን የሚችሉት ኤክስፐርቶች ኖረው ዲስከስ ማድረግ ስትችል ዲቴል የሆኑ ሐሳቦችን ማስቀመጥ ስትችል እንዳልኩ ኢንሳይቱን ስታገኘው ምናምን ነው። ቀደም ስለ ኩሩምባ ያወራሁት ነበር። ሐረርና ድሬዳዋ አካባቢ ላይ ካደግክ ኩሩምባ ምን እንደሆነ ታውቃለህና ስለዚህ አሁን አትክልትና ጁስ ቤቶችና በብዛት ስሞች አሉ። የተለያየ አይነት ማለት ነው እንት ምናምን ጁስ ወርልድ ምናምን ይባላል ነው። እኛ ለምሳሌ ስናደግ ጥቅል ጎመንን ኩሩምባ ያያለን ያደግነው። ሶ ለምን እንደዚህ አይነት ስሞች ማንፈልግናቸው? ኢንትረስቲንግ የሆኑ ስሞች ዝም ብለን ነው ያንን ከምንሰበስበው። እነዚህ ግን ጆርኒዎች የሚመጡት ከአድቨርታይዚንግ ከሚሰሩ ሰዎች ጋር በሚኖርክ እንት ነው ይያስባሉ። ናቹራሊ ሁሉም ሰው ያቀም ማለት ያለ ምናቀው ጥሩ ጠንካራ ጎን አለው። ቀደም እንዳልኩ ግን እዛ ውስጥ የሚኖረው ሰው ሰፋ ባለ ቁጥር ጥሩ ሐሳቦችን የማግኘት እድላችን እየሰፋ ይመጣል። ሶ ያንን ነው በሪ ውስጥ የምናረገው። ፕሮሰሱን ስላልከኝ ነውና ዊኒንግ ኮንሰፕት ማምጣት ነው። ዊኒንግ ኮንሰፕት ማለት ከተሰበሰቡት ውስጥ ይሄኛው ሻምፒዮን ይሆናል፣ አንደኛው ሐሳብ ይሄማ ጥሩ ነው ይባላል። ሁሌም እንደምናረገው አይደል ጥሩ ማስተዋቂያ ስናይ ለባህላቶች አይተን ይሄ ማስተዋቂያ በጣም ጥሩ ነው አይደል? ቶሎ ጓደኞቻችንን ስናገኝ እንደምናወራው ያ ሰው አይ ቲንክ ለፍቶበታል ባሉ ከመድረሱ ከሁለት ወር በፊት ያንን ዊኒንግ ኮንሰፕት ይፈልግ ነበር ማለት ነው። ቀላል አይደለም እንዳልኩ ኢንሳይት ይፈልጋል፣ ኮንሰፕት ይሰራል፣ ስትራቴጂ ዴቨሎፕ ያደርጋል። እነዚህ ፕሮሰሶች ሁሉ ይኖራሉ። ከዚህ ጀርባ ግን ደግሞ በጣም ጥሩ የሆነ ደግሞ ክላይንት አለ፣ ዳይሬክሽን የሚሰጥህ የሚሰማ ፍሪደሙ የሚኖረው ማለት ነው። መሃል ላይ ፖዝ አረኩሽ። እሺ ሪል ቀጥል ላይ ጋር እሱ ኦሬዲ ዛሬ አይ ሆነ ነገር ለፎሎ አፕ ነገር ለጠይቀው ብዬ ዩ ካን ጋ ይሄ የኢንዱስትሪው በተለያየ ነክተናል። ይሄ ክሬቲቭ ኢንዱስትሪ ኢትዮጵያ ውስጥ ግን ከኢንዱስትሪው ላይ ባሉ ሰዎች ብቻ የሚታወቁ ቃላቶችና ክፍፍሎች አሉ። ለምሳሌ ኤቲኤል፣ ቢቲኤል። እኔም አንድ አጋጣሚ ከማርኬቲንግ ላይ ካሉ ሰዎች ጋር ሃንግ አውት ሳረግ ነው እንጂ እንትን ያልኩት እንትኑ ይገባናል፣ ይሄን አክቲቪቲው ይገባናል። ግን ክፍፍሉና ከዛ ሶስተኛ ዲጂታል አለ። ለየትኛው ቢዝነስ የትኛው ይሆናል የሚል ብናይ ደስ ይለኛል። ምን ይሆነ ነው መሰለክ? ቀደም እንደነገርኳችሁ ነው የመጀመሪያዎቹ 9 አመቶች ይያልኳል። የመጀመሪያዎቹ 9 አመቶች ቢዝነሱ በጣም ከባድ ነበር ማለት ላይክ ሁሉ ጊዜ you know ያለፋል ማለት አይደል። አንድ ቢዝነስ ለምሳሌ በአምስት አመት ውስጥ በጣም ማደግ አለበት አይደል? ጠንካራ መሆን አለበት you know የምትፈልገው ሌቭል ላይ መድረስ አለበት። አድቨርታይዚንግ ኤጀንሲ ውስጥ አይ ዶንት ኖ ቴክኖሎጂ ፕሮባብሊ እነሱን ሜንሽን ማድረግ ሊኖርብኝ ይችላል። አሁን ያለው አለም አይ ቲንክ እንትን ብቻ አይደለም። ኢቭን ኮፊ ራሱ ብትል ላስት ኢየር የነበረው የሆነ ነገር በዚህኛው አመት ይቀየራል። ከዛ በኋላ ያለ ይሄዳል። ሱ እኔ ምንድን ነው መሰለክ እንትን ማድረገው ትላንትና የምታውቀው የኢንዱስትሪ ቃላቶች ዛሬ ሌላ የሆነ ሰው ይነሳና ለምሳሌ ከተማው በሙሉ ፒአር አሁን ፐብሊክ ሪሌሽን እያለን አይደል የሆኑ ነገሮችን እንሰማለን። ሰማላችሁ አይደል ፒአር? አሁን ደግሞ ሬፑቴሽን ማኔጅመንት ነው ደግሞ ተብሎ ደግሞ ሌላ ደግሞ መልክ እየያዘ ደግሞ ይመጣል። ቅድም ለምሳሌ እያወራን ነበር
social media digital nam yall neber adan ahun gaming demo it's taking over like the whole digital menlaw demo enten ecosystem rasu male digital social media nam nakaw of course bizu enten binoro social media la yeneberon culture ሰዎች ስቲል ቲክቶክም ሶሻል ሚዲያ ምንም የተለየ ነገር የለም በኮንተንት የተመሰረተ ቢሆንም ስትሪሚንግ ፕሮዳክት ቢሆንም የጌሚንግ እንትኑ ደግሞ አሁን በጣም ያያየለ እየመጣ ነው ስለዚህ ላስት ኢየር የምታቀው ነገር አይደለም አሁን የሚመጣው ቤዚክ ሆኖ ግን ጃርጎኖች ለምሳሌ እኛ ምን እንትን ያደረግናቸው አባብ ዘ ላይን ቢሎ ዘ ላይን ስሩ ዘ ላይን የምንላቸው ደግሞ አሉ ዩ ኖ ስሩ ዘ ላይን ደግሞ ዲጂታል ኖሮት ሁሉንም ያካታቸው የሆነ ደግሞ አክቲቪቲ ሲኖረው ካምፔንክ ሜንሽን የምናደርጋቸው ነገሮች ናቸው ለምሳሌ below the line ስንል ኦኬ በዚህ መንገድ ባስቀምጠው ጥሩ ነው ለምሳሌ below the line direct የሆነ communication ከconsumer ጋር ወይ ነው target ከምታደርገው group ጋር ፊት ለፊት አግኝተው የምታወራው above the line ደግሞ የሆነ billboard ታቆማለህ አንተ መኖር አይኖርብህም እዛ ቦታ ላይ ቴሌቪዥን ሊሆን ይችላል ወይም ሬዲዮ ሊሆን ይችላል ከኮንሱመር ወይም ደግሞ ታርጌት ያደረከው ግሩፕ ግን በየቀኑ ያንን ማስተዋቂያ ያያየው ያልፋል ማለት ነው። ሶ ስሩ ዘ ላይን አሁን ዲጂታል ደግሞ ከመጣ በኋላ ደግሞ እነዚህን ኢንተግሬት ያደረገ ደግሞ ኮሙኒኬሽኖችን ተሰራለክ። ሶ ኢንተግሬት ማድረጉ ትልቁ ጥቅሙ ምንድነው? አንዳንድ ጊዜ ከስተመር ጧት ሬዲዮ ይከፍታል ማታ ቴሌቪዥን ያያል ቀን ሶሻል ሚዲያ ነው ስክሮል ያደረገ ይውላል ከዛ ደግሞ የሆኑ ቦታዎች ደግሞ ይሄዳል። ለምሳሌ ሬስቶራንት ውስጥ ይሄዳል እዛ ጋር ለምሳሌ ዲስካውንት ካለ ከሆነ ነገር ኦፈር እንታረገው ካለ ደግሞ በአክቲቬሽን ወይ ደግሞ በቢሎ ዘ ላይን ደግሞ አሁን ለምሳሌ ቢሎ ዘ ላይን ካረንትሊ ኤክስፒሪየንሻል ማርኬቲንግ እየተባለ ሁሉም ቦታ ላይ ነው። ሶ ኤክስፒሪየንሻል ማርኬቲንግ አሁን እኛ ሀገር ሁሉም ዲሞክራው እንትን የሚያደርገው ነው ብዙ ነገሮችን ኢንቮልቭ ማድረግ ጀምሯል ቴክኖሎጂ ኢንጂነሪንግ ምናምን ነው ኢንቮልቭ ያደረገ ነው ሶ እነዚህ ናቸው አጠቃላይ እንትኖቹ አንዳንድ ጊዜ ክላይንትም በተለይ ብራንድ ኦነሮች የማርኬቲንግ ባለሙያ ሳይሆኑ ይቀሩና ቃላቶቹ በጣም እንትን ያደርጋቸዋል ግን ለሁሉም የማርኬቲንግ ባለሙያ እነዚህ ቃላቶች ከባድ ናቸው ያላስ ዴፊኒሽናቸው ግን በዚህ መንገድ ነው የሚቀመጠው ይሄ ግን ቀደም እንዳልኩክ ለአንድ ብራንድ ለሚሰራ ሰው ማለት ብራንድ ይዞ ለሚመጣ ሰው ያን ያህል በጣም እንትን የምታረገው ነገር አለ ትረስት ሚ ይሄን ለማወቅ በጣም ስትራግል ያረጋል ኢንዱስትሪው ግን እሱ አይደለም ኪ ፖይንት ነው ፕሮዳክትን ሸጣ ያባል ዊኒንግ አይዲያውን ያንን ትልቁን ሐሳብ ጅላ ያድርጋል ይለው ቀደም ግን ልጠይቀው አስቤተውኩት ነገር ብዙ ጊዜ ኤጀንሲዎች በተለይ ትላልቆቹ ነው የሚታወቁትኛ ሀገር ብዙ ጊዜ የሚያገለግሉ ሰዎችም ቀድም ላልከው ማለት ነው ትላልቅ ድርጅቶች ላይ ነው ትኩረታቸው አብዛኛው የሚሰሩት ከዚህ ውስጥም እንግዳ ስለነበረ ነው ትላልቅ ካምፓኒዎች ላይ ኮርፖሬት ላይና ብዙ ጊዜ ሚድ ላይክ መካከለኛ ወይ አነስ ያሉ ድርጅቶችን ትኩረት ያረጉ አይመስለኝም በኔ እይታ እና ከክፍያም አንፃር ሰዎች ኦ ኤጀንሲዎች በጣም ዩ ኖ ከትላልቅ ፋብሪካዎች ላይክ ካምፓኒዎች ጋር ስለሚሰሩ ኦሬዲ ያሳብ ያላቸው በጣም ብዙ ገንዘብ ነው የሚጠይቁኝ which ለሚሰሩት ስራ እንዳለ ሆኖ ግን እንደዛ አይነት አገልግሎት በዛ ዙሪያ ምን ታስባለህ አንተ ትልቅ ማለት ምንድነው አሁን እሱን ዴፊኒሽን በደንብ ማወቅ ይፈልጋል ኖ ገብቶኛል ኢንዱስትሪ ውስጥ ስላለው እኛ አቋዋለሁ ለምሳሌ ትላልቅ ካምፓኒዎች እኔ ኪሳቸው የደለቡ ክላይንቶች አይደሉም ያሉኝ ግን አይምሯቸውና ልባቸው የደለበ በጣም ብራንዳቸውን ትልቅ ርቀት ይዘው መሄድ የሚፈልጉ ክላይንቶችን እንዳልኩክ ለምሳሌ ዛሬ ይዘው የምትመጣው ብራንድ በሚቀጥለው 10 አመት ውስጥ ናይጄሪያ ከፍቷለው ብለህ የምታስብ ከሆነ እኔ እሱን ክላይንት ነው የምፈልገው ለምሳሌ ግን በጀት ላይ ኖርክ ይችላል ላታቆም ይችላል እንትኑ የብራንድ ፕሮሰሱ ግን ያ ፓሽን ካለህ ግን ለኛ ትልቅ ማለት አይ ቲንክ መሆንም ያለበት ብዬ ማስበው ለኛ ለቤሪ ብቻ ሳይሆን ለሌሎችም መሆን አለበት ብዬ ማስበው እሱ ነው ሆነስሊ ላይክ ሂዝ ሜቢ ላይክ እንደዚህ ፖድካስት ላይ ምናምን ቤሪም የምትለው ሐሳብ አይደለም ኢትስ ኤ ቢግ እንትን ነው በተለይኛ ሀገር ሁሉ ጊዜ የሚያሳስበኝ ኢትዮጵያዊ ብራንድ ሲባል 30 አመት ምናቃቸው ትላልቅ ስሞች አሉ በጣም ትላልቅ ሴልስ የሸጡ
አረብ ከሞያሌ እስከንትን ድረስ ምናምን አረብ በደንብ የተሸጡ ፕሮዳክቶች አሉ። አሁን ላይ ማታገኛቸው ብራንዶች የጠፉ ብራንዶች ምን ይመስላል? ሰዎቹ ያኔ ብራንዶቹን አለ የሚያዩት ካሾቹን ያዩት ካሹን ይታየው። ብራንድ ለምሳሌ ዛሬ ኮንሰልቲንግ ፈርም ለምሳሌ ዲሎይትን ቦስትልክ ኦልሞስት እንደ ሰው 89 አመት ያለፋቸው ናቸው። ገብቷላል ብራንድ የሚቆየው ፋይናንስ ወይም ደግሞ ሽያጩ ብቻ ጥሩ ስለሆነ አይደለም you know profit ወይም ደግሞ ባመት የሚያገኘው ገቢ ትልቅ ስለሆነ አይደለም። ብራንድ የሚቆየው ቪዥነሪ የሆኑ ሰዎች ሲኖሩት ነው። ሶ የመላኩ መመዘኛ ብለከተ ይሄከኝ ቪዥነሪ ነው ወይ? ያንን ብራንድ ለምሳሌ ይዛው ለማሳደግ ትልቅ ፍላጎት አለ ወይ? ብር አለ ወይ አይደለም? ሶ እኛ ለምሳሌ ባመት የ100,000 ብር የማይሞላ የማርኬቲንግ በጀት ያለው ባመት 500 ሚሊዮን ብርም የማርኬቲንግ በጀት ያለው ክላይንቶች አሉ። ሁለቱን ያገናኛቸው ቢሮ ውስጥ ቪዥናቸው ነው እንጂ ብራቸው አይደለም። ሁለቱንም ሰርቭስ እናደርግ ደግሞ ፓሽኔትሊ ነው ሰርቭስ እናደርጋቸው። ይሄ ፐርፐዙ ምንድነው መሰለህ? ኢትዮጵያዊ ብራንዶችን ለማየት ካለን ትልቅ ፍላጎት እኛና ጥቂት አፍሪካ ሀገሮች የሆነ ማርኬት ውስጥ ብንገናኝ ኢትዮጵያ የምታሳየው ብራንድ ፕሮባብሊ ከሶስት ላይ በልጥ ይችላል። ማለት አቅም ያለው ግሎባል የሚታወቁ ብራንዶች ከሌ ከሌ ባለልህም ማለት ነው። ያው አንዱ ግን ኢትዮጵያን ኤርላይንስ ነው። ሌሎቹ ሀገሮች ግን የሚገርም ብራንድ አላቸው። የማትጨርሳቸው ብራንዶች አሉ። ኤምቲኤን እኛ ሀገር አይደለም የተሰራው አይደል? ግን እኛ እናቃለን ስለ ኤምቲኤን አይደል? ሳፋሪኮም ኢትዮጵያ ውስጥ የተሰራ ብራንድ አይደለም እኛ እናቃለን። የምር ኬንያኖች ለምሳሌ ስለ ኢትዮ ቴሌኮም የሚያውቁት ነገር አለ። ብራንዱ ያን ያህል አቅም ነበረው ወይ ገብቷል? ሶ አደርሷል አልደረሰም ማለት ሳይሆን እንደዚህ አይነት ብራንዶች ግን አገሪቷ ውስጥ ያስፈልጉናል ብዬ አስባለሁ። እና እንትን አይደለም ኤጀንሲዎች ውድ የመሆን ሳይሆን ይህን ነገር ዴሊቨር ለማድረግ አሁን የምልህን ሀሳብ ትልቅ አቅም ይፈልጋል። አንደኛው ዝግጅት ነው የሚፈልገው። ማለት ምን ያህል ዝግጁ ነው አድ ኤጀንሲው ራሱ ከአንተ ጋር ያንን ጉዞ ለመሄድ? ለምሳሌ እኔ ዛሬ የምትጀምረው ስሞል ቢዝነስ ከእኔ ጋር 10-15 ዓመት ውስጥ ነው ቻይና የሆነ ኤርፖርት ውስጥ የምናገኘው ብራንድ ለመሆን የሚያስፈልገው ኮስት እንድቅድም ያልኩ ብር ብቻ አይደለም፣ ፓሽን ይፈልጋል። ቀላል አይደለም ጉዞ እንትን ነው። አንዳንዴ ፌል ያደርጋል። ለምሳሌ ማርኬቲንግ ሰርተ እንደዚህ አይነት ክላይንቶች ገጥመውኝ ያውቃሉ። የመጀመሪያውን ካምፔን ሰርተ ሰው አልወደደው፣ ከዛ አባረውኝ ያውቃሉ። ይሄ ሰውዬ በቃ አላሳደገኝም ብለው። በአንድ ጊዜ አቺቭ የምታደርገው ነገር አለ። ሁለት ሶስት ጊዜ ትሞክረዋለህ፣ ፌል ያደርግ ልትከስር ትችላለህ። ከዚህ እንደገና ትነሳለህ። ኢቭን ማስታወቂያ ሳይኖርህም ትከስራለህ። ማስታወቂያ ግን መስራት ስትጀምር የሚያመጣው እንትን ሴልስ ላይ ብቻ አይደለም፣ ቅድም እንዳልኩ ብራንዱ ላይም ራሱ የሚኖረው የሚጨምረው ነገር በጣም ሰፊ ይሆን ይመጣልና ሁለቱን እንትን ማሰብ ይፈልጋል ብዬ ነው ጥያቄን ተመልሶልኛል ጥያቄ። አይ ብዙ ጊዜ ያ ስለሆነ ነው ሀሳቤ ያንተ የተለየ ነው። አሁን የነገርከኝ ነገር ከኦዲየንሳችንም ትልቅ ሀሳብ ያለው ሰዎች ካሉ ያንን ብራንድ የመፍጠር ጥሩ ነው ለእነሱም መገለጹ። ያው ቤሪ ብዙ ነገሮች ሰርተዋል። ብዙ ትልቅ ድርጅቶችን ሰርቪስ አድርገዋል፣ እያደረገም ይገኛል። አሁን ሁሉም ቢዝነስ የራሱ ዲፊክልት ታይሞስ አሉት፣ በተለያየ አጋጣሚ ሊፈጠሩ የሚችሉ እና ለምሳሌ በእናንተ ሴክተር ስናይ፣ በተለይ ደግሞ በቤሪ እና በአንተ ጉዞ ስናይ፣ አንዱ ቢራ ወይም አልኮል አምራች ድርጅቶች ሜንስትሪም ሚዲያ ላይ ማስታወቅ ማቆማቸው አይ ቲንክ ትልቅ እንትን ነበረ እና ያንን ቻሌንጅ እንዴት ሃንድል አደረከው እና ወዴት በምን ሞራልቲስ ማኔጅ ማድረግ ቻላችሁ? የኢንዱስትሪ ማለት የቢራ ኢንዱስትሪ ባን ሲደረግ ማስታወቂያ እንዳይሰራ ሲደረግ እኩል አልደነገጥንም። እንዳውም እንደ ኦፖርቹኒቲ ነበር ያየ ነው ሆነስሊ። ምክንያቱም በወቅቱ ኢንዱስትሪ ውስጥ የነበሩት ኪ ፕሌየርስ በጣም ብዙ ነበሩ። ትረስት ሚ የሆነ ኢንዱስትሪ በሆነ ጊዜ ጥሩ መንቀሳቀስ ሲጀምር፣ ማደግ ሲጀምር፣ አቅም እየኖረው ሲመጣ ሁሉም ሰው አይኑ እዛ ላይ ነው እና በቃ ትቸግራለህ። ኢቨን አንድ ክላይንት ካለ እሱን ክላይንት ከአጠገብ ሌላ 10-15 ደግሞ ካምፕኒ ደግሞ ተመሳሳይ የሆነ ሰርቪስ የሚሰጥ ይኖራል። ባን ሲደረግ ሁሉም ሰው ነው ያለውን በቃ ቋጥሮ ምናምን መሮጥ ነው የፈለገው። በዛ ባንድ በተደረገበት ወቅትም አይ ቲንክ ያየናቸው ነገሮች ነበሩ። ለምሳሌ ቶሎ ሪሶርሶችን መሰብሰብ እንትን ማድረግ እና እኛ ቁጭ ብለን ያደረግነው ምንድን ነው
ይሄን ነው ቻሌንጅ ምናረጋው አሁንም እንደምናረጋው ነው ባይደው ማለት አሁንም አሁንም የሆኑ ቻሌንጆች ሲገጥሙ ዝም ብለን አይ ይሄ ነገር አይሆንም ብለን አንሄድ ለምሳሌ ኮቪድ ሲመጣ እኔ በቃ ብለን ስታፎች ሰብስበን እናመሰግናለን ብለን አላሰናበትናቸው እንዴት አገን ነው ኮቪድ ወቅት ላይ ይሄንን እንትን መወጣት የምንችለው ብለን እናስባለን ሶ ምንድን ያደረግነው ያኔ ብዙ ያ ብዙ ሰዎች ያቃሉ የቴሌቪዥን እና ሬዲዮ ማስታወቂያ ሲከለከልኛ የኤአር ጌም ነው ይሰራል የኦግመንትድ ሪያሊቲ አፕሊኬሽን ዴቨሎፐር አደረግን ከዛ በኋላ ሰዎች የአውትሌቱ ነው የባር ውስጥ ወይም ከባሮቺ ሊሆን ይችላል ማስታወቂያዎችን እንዴት ማየት ይችላል ስካን ታደርጋለክ ሌብሉን ሆነ ሌብሉን ስካን ታደርግና ማስታወቂያውን እዛው ላይ ታይዋለክ ከዛ በኋላ ኢንጌጅመንት ይኖርዋል ለምሳሌ ቦነሶች የሆኑ መርቸንዳይዝ ጊፍቶች ምናምን ይኖሩክ ከዛ በኋላ እንዳልኩክ ያው ሁሉም ነገር እንዳሰብከው አይሳካም ወዲያው አልሆነም ሌላ አልተርኔቲቭ ደሞ ፕላን መስራት ነበረብን እያልን ቀጠልን ማለት ነው እንዳውም ባን ከተደረገ በኋላ የቢራ ኢንዱስትሪ የሶሻል ሚዲያ ኢንጌጅመንቱ ከቴሌቪዥን ከነበረው በላይ ኮምፒቲሽኑ በጣም ጨምሮ ነበር ማለት ሶሻል ሚዲያ ላይ የሚሰሩት ስራዎች ላለፉት ከኮቪድ ከ2020 በኋላ አይደል ኮቪድ ሂት ካረገ በኋላ ባኑም ከዛ ፊት 2019 ላይ ነው ሃፕን ያደረገው ከዛ 2020 ላይ እንደገና ኮቪድ መጣ ስንሰራቸው የነበሩት ነገሮች ለካ እንደዚህ ማድረግ ይቻላል ወደሚለው አስተሳሰብ እንድንመጣ አድርጎናል ይሄ እንግዲህ በአድቨርታይዚንግ ኢንዱስትሪ ውስጥ ሜቢ ቻሌንጂንግ የነበረው ጊዜ ይሄ ስለሆነ ከዚህ በኋላ ሊመጡ የሚችሉት ነገሮች እምናየው ምንድነው መሰለክ ሁሉም ነገር አንድ አማራጭ አይደለም ያለው አይደል ብዙ አማራጮች አሉ ላይፍ አንድ አማራጭ ብቻ ቢኖረው ኖሮ መላኩ ቬሪን አይከፍትም ነበር እናንተም የምትሰሩትን ስራ አትሰሩ ነበር አማራጮቻችን ብዙ ስለሆኑ አንደኛው ማየን ሆነ በሌላኛው እንትን እናረጋለን ሶ ሐሳባችን ሁሉ ግዜ ምንድነው መሰለክ የቻለ ነገር ለክላይንቶቻችን መስጠት ስለሆነ ሁሉ ግዜ ኦኬ ተፈጥሯል ወደዚህ እንምጣለን ሶ በዚህ መንገድ ማኔጅ ያደርግናቸው ብዙ ፕሮጀክቶች አሉ እንደው ብዙ የሚታወቀው የቢራው ስለሆነ ነው እንጂ ቦክቱ ግን ጌሚንግን እና የዚህ የኦግመንትድ ሪያሊቲ ቴክኖሎጂ ወደ አድቨርታይዚንግ ይዘን መተናል የመጀመሪያ ነምና በየ ፔሪሪ ማለት አልፈልግም ግን ቦክቱ ግን ጥሩ ኢምፕሬሽን ፈጥሮ ነበር ኢንጌጅመንቶችም ነበሩት ለምሳሌ በሳምንት ውስጥ ወደ 8000 ዳውንሎድ ነበረን አፕሊኬሽኑ ሰዎች ኢንጌጅ ያደርጉ ነበር አድቨርታይዚንጎች ረን ማድረግ ጀምረን ነበር ከዛ ግን ያው ኮምፕሊኬሽኑ ሲበዛ ደግሞ ወደ ሌላ ነገር ሺፍት አደረገ ኦኬ ይሄ ነበር ማለት ሜቢ በሌላ መጨመራቸው ቻሌንጆች አሉ እን የተማራጫቸው ለሰኖች ምንድነው መሰለክ ለኔ day one bearing ሲጀምር ከነበረው expectation አሁን ያለው እየጨመረ ነው expectation ባለ ቁጥር ብዙ ነገር ፕሮዲዩስ ማድረግ መቻላል you know የመጀመሪያ ቀን bearing ሲጀምር ሰዎች ከን expect የሚያደርጉት የነበረው አንዲት A4 ላይ የምትወጣ የኒውስፔፐር አድ ነበር አሁን ግን አንድ ብራንድ በአመት ውስጥ ከኬተንስ ወደ ኢትዮጵያ የሚለውንም ኤክስፔክት ያደርጋሉ ስለዚህ ያንን ስትሰራ የሚያስፈልጉክ በየጊዜው ቻሌንጆች አሉ እንዳልኩ ብቻይን ወይም ደግሞ ካለን 35 እና ምን ስታፍ ጋር ብቻ መስራት አልፈልግም እንዳለ ከኢንዱስትሪው ጋር ነው የምንሰራው ፕሮባብሊ ከመቶ እስከ 150 ሰው ኢንቮልቭ ያደርጋል እያንዳንዱ ፕሮጀክቶች ላይ ሶ ግን 35 ግን ቲም ከኛ ጋር ሆኖ ሁልጊዜ በየቀኑ እንትን ያደርጋል ከነዚህ ሰዎች ጋር ስንሰራ አንዳንዱ ለምሳሌ በጣም ጥሩ የት መድረስ የምትፈልግበት ነገር በደንብ አንደርስ አናርጎ ካንተ ጋር ይሄዳል አንዳንዱ ደግሞ ያው ታቋል ኢትዮጵያ ውስጥ ልካት አጥፍቶ ቢጠፋብህም ሰው አለ ወይም ደግሞ ፕሮጀክቱን በፈለከው መንገድ ዴሊቨር ላይ ያረጋ ይችላል ይሄ የየቀኑ ቻሌንጅ ነው ኢማጂን አንዲት የA3 ፔፐር ፕሪንተር ወደ ፉል ፍሌጅ ዶዶ ወደ ሆነ 120 ሚሊዮን ህዝብ ባለበት ሀገር ውስጥ አንድ አድቨርታይዚንግ ሰፍ ሙሉ የሆነ እንትን ስትሰራ የሚኖርክ ቻሌንጅ እየሰፋ ነው የሚመጣው ትክክል አንድ ከነበረው ወደ 50 ያደገ ይመጣል ማለት ነው ሶ በዛ ልክ መዘጋጀት መቻል አለብህና አንዳንዶቹ ነገሮች ገና ያሉት ነገሮች ስለሆኑ እንደዚህ ቢይ ባልነግርህም በቅርቡ ምናወጣቸው ብዙ ነገሮች አሉ ለምሳሌ ከመንግስ ከሚያወጣቸው ጎች ጋር ተነስተው አሁን እንዘጋጅባቸው አራዲስ እንትኖች አሉ ቀደም ሜንሽን ያደርኩልህ ነበር ኮምፒቲሽኑ ባይትሰልፍ ከካምፓኒ ቱ ካምፓኒ አይደለም ሰርድ ፓርቲ የሆኑ ደግሞ ሌሎች እንትኖች አሉ ኢንፍሉዌንሰሮች ኮምፒት ያደርጋሉ ካንተ ጋር ቲክቶከርስ ለምሳሌ እነሱ ራሱ ሌላ ኮምፒቲሽን ናቸው ስለዚህ ዩ ኒድ ቱ ሃቭ ላይክ ኦን ስትራቴጂ እነዚህ ነገሮች እንዴት ማኔጅ የምታደርግበት ሁልጊዜ ያስፈልገዋልና እዛ ላይ ነው የምንጠመደው ሁልጊዜ ቀድመን ነገሩን ቀድመን እናይና እንዴት ያስተካክለን ኒድ እንላለን
good. I think already competition like Kalan is also a great bilan. It's a good thing. The common of Yasavalo, and then the Berry, the Demiuch, the competition sand out in the Miragusara La Chuala, Rasa Hedemo, I think the Miyoshimatu, Kerima Nagrana, Lilushila, Bandazer Pial competitor of China, Yam Betrayakatami Pesaramia Gatman. ለምሳሌ አንድ ባንክ ላይ 450 ድርጅት ያናግራለያ ባንክ የዴሊቨሪ ሰርቪስ ፈልጎና ከነሱ በምን ትለያላችሁ? ለምሳሌ ኢንቨስተር ቢመጣና ዲስከስ ታረክ ሌላ ድርጅት ቢመጣ እንዴት ነው ዲፌንሲብል የምታረጉት? ይሄ ቢዝነስ ምን ያክል ዲፌንሲብል ነው ይላሉና እና ብዙ ጊዜ ቻሌንጂንግ ይመስለኛል ላይክ ከሁሉ ተማሳይ ቢዝነስ ላይ ሆነ ግን ከሁሉም በተለየ መልኩ ስታንድ አውት እንድታረግ ለራስም ኦሬዲ ሰራዋለህ በያስባል ለድሪሽን ሰራዋለህና የሆነ ምሳሌ ወስደ ምን ይቻላል ወይ ምን ጀነራል ያንን እንዴት ማምጣት እንደሚቻል አስፈ ማምጣት ሳለባቸው ወይ ሜቢ ብናወራ ደስ ይለኛል። ሶ በሶስት ኮመንት የሆኑ ነገሮች እኔ ቤሪን ማኔጅ ሳደርግ የሚገጥሙኝ ነገሮች አሉ። አንደኛው ፋይናንስ ነው፣ ሁለተኛው ክሬቲቭ ነው፣ ሶስተኛው ሪሌሽንሺፕ ነው። ሶ ሪሌሽንሺፕ እና ፋይናንስ ሁሉ ጊዜ ግጭት ላይ ያሉ ነገሮች ናቸው። ምንም አይስማሙ። ምክንያቱም ክሬቲቪቲ ራሱን የቻለ እንትን ይገፋባል። ሪሌሽንሺፕ ደግሞ ማለት ክላይንት የሚፈልገው ነገር መስጠት መቻል አለብህ አይደል? ያ ክላይንት ካንተ ጋር ሁሉ ጊዜ እንድቆይ ማቆየት መቻል አለብህ ማለት ነገ አመት ሁለት አመት ሪቴን እየተደረገ ካሊዲያ ክላይንት እንትን በጣም ያነሰ ይመጣል። ከዛ ደግሞ ፋይናንስ ደግሞ ገባ ሁሉ ጊዜ እንት ነው ይሄ ለምን ወጣ ነው ይሄ ለምን ይሄ ነው መግባት ያለበት ደግሞ ይላል። ክሬቲቪቲ ደግሞ እንት ነው የለውም በጀት የለውም ከተናገርኩ በበጀት የሚሰራ እንት አይደለም። ሶ ሶስቱን ማስማማት ይፈልጋል። ሶስቱን ያስማማ ድርጅት ሁሉ ጊዜ ዊን ያረጋል ብዬ አስባለሁ። አንዳንድ ጊዜ አንዳንዱ ካምፓኒ ጋር ፋይናንሱ በጣም ይለጠጥና በጣም ሀብታም ነው in terms of cash ለምሳሌ ይቀጠንካራ የሆነ ካምፓኒ ታያለ። አንዳንዱም ሪሌሽንሺፕ ላይ የሚገርም ነው ምክንያቱም ሪሌሽንሺፑ ነው ብዙ እንትን ያደረገው። አንዳንዱ ደግሞ ክሬቲቪቲው በጣም እንትን ያደረጋል። ሶ ዞሮ ዞሮ አድቨርታይዚንግ ከኤጀንሲ ካልቸሩ ከተጀመረ አንድ ሴንቸሪ ሆኗል። በዚህ ወቅት ውስጥ ግን ስቲል ሰርቫይቭ ያደረጉ ካምፓኒዎችን የማገኛቸው አንዱ ነገር ላይ ነው ኢኖቬሽን ክሬቲቪቲ ኢንሳይት አለ። ቅድም እንዳልኩክ ኢኖቬቲቭ መሆን አለብህ ክሬቲቭ መሆን መቻል አለብህ። ያኔ ነው ብራንድ የሚመጣው፣ ያኔ ነው ብራንዱ ቢዝነስ በደንብ መሆን የሚችለው። ሶ ኮር ቢዝነሱን ክሬቲቭ ያደረገ ሰው ይቆያል ቢያስባለሁ። ይሄ እኔ የቆየሁበት ነው። ለምሳሌ እዚህ ቢዝነስ ውስጥ ከ10 አመት በላይ እንዴት ቆየ ካልከኝ ክሬቲቪቲ ማለት ክሬቲቪቲ ማለት ግን ይሁን የምታያቸው ቪዥዋሎች ብቻ አይደሉም። ሪሌሽንሺፕ ማኔጅ የሚደረገው ክሬቲቭሊ መሆን መቻል አለበት። ክላይንቶች እኔ ጋር ሲመጡ በጣም ብዙ ቦታ ሞክረውት በቃ አሁን መላኩ ይሞክረው ማለት መቻል አለባቸው። ሊሞክሩ ይችላሉ፣ ሁሉም ቦታ ላይ ከሆነ ክላይንት ጋር ሊሰሩ ይችላሉ። ኢቨን የዛኛውን ካምፓኒ ፋይናንስ ራሱ በደንብ አደለበው ሊመጡ ይችላሉ። እኔ ጋር ግን ሲመጡ ግን ያ ነገር የሶሉሽን ማግኘት መቻል አለበት። ካላገኘ እኔም እዛው ነው ሩቲን ውስጥ ነው መቆየውና ሁሉ ጊዜ ከቲሙ ጋርም እናወራው ምንድነው ለምሳሌ አንድ የቴሌኮም ብራንድኛ ጋር ከመጣ የነሱ ኢንዱስትሪ ካለበት ካልቸር መውጣት መቻል አለበት፣ አዲስ ነገር ይዞ መምጣት መቻል አለበት ብለን እናስባለን። እነሱም ዝም ብለ ዴሊቨር ያደረግናቸው ነገሮች ስታያቸው ይገባል። ለምሳሌ የሚጠጣ ነገር እንብላ ብለናል፣ ከዛ በኋላ አምሹር ሰው ሁሉ ምንድነው የሚሉት ምናምን ብሎ ሊሆን ይችላል። ቅድም ሜንሽን ያደረግናቸው እንትኖች እነዚህ ናቸውና ሪብራንዲንግ ላይም ይሄ ነው የሚገጥመኝ። አንድ ሶስት ካምፓኒዎች ጋር ብራንዲንግ ስራዎችን ኢንቮልቭ አድርጌ አቀርባለሁ። እኔ ራሴ ፐርሰናል ኢንቮልቭ አድርጌ ፕሮሰሱን ያየሁባቸዋለሁና አንዳንድ ጊዜ ክላይንቶች ሜንሽን የሚያደርጉት ነገር አለ። የመጀመሪያ ሰዓት ላይ ሬልች ምናምን የሚሉት ነገር አለ። ከዛ በኋላ ግን የእንትን ማርኬት ላይ ያለውን ግን እንትን የሰውን ምላሽ ግን ሳይውት ይቀጥላሉ። ያ ነገር ካልቸሮ ነው ይቀራል እዛ ውስጥ እና እሱ ነው ኪ ነገር ብዬ የማስበው። ሌላ ማንሳት የምፈልገው ነገር ወደ ታለንት እንገባለን ቀጥሎ፣ ግን ከዛ በፊት ማንሳት የምፈልገው ነገር
ብዙ ጊዜ አንዳንድ ካምፓኒዎች ምን ያስባሉ የራሳቸው ማርኬቲንግ ዲፓርትመንት ካላቸው ወይ የሆነ ስራ መስራት የሚችል ሰው ካላቸው ማርኬቲንግ ማኔጀር ይሁን ብቻ ዲጂታል ኦር ክሬቲቭ ዳይሬክተር ካላቸው ብዙ ጊዜ ኤጀንሲ መጠቀም ያለባቸው መስሎ አይታያቸውም ከብዙ ቢዝነስ ኦነሮች ጋር ሳወራና recently የገጠመኝ ነገር መካለን ሄጅ የነበረ ለነሱ ስኮትላንድ ላይ ውስኪ ካምፓኒ ናቸው እና በጣም ብዙ ገንዘብ አላቸው በጣም ብዙ አቅም አላቸው ግን ስቲል ኤጀንሲ እየተጠቀሙ ነው you know ግን ለጠይቂያቸው ነበር ለምንድነው you know like ያንን ማረግ ማትፈልጉት ስለነሱ የሚያሰጡኝ ኢንሳይት ጥሩ ነው ካንተም እንድትጀምር ነውና እነሱ ያሉኝ ነገር ምንድነው ቤት ውስጥ ሰው ካስቀመጠንና እንትን ካለን አላቸው ማርኬቲንግ ሄድ ምንም አላቸው ግን ውስጥ ማናሰራበት ምክንያት ፍሬሽነሱን የምናወጣቸውን ኮሙኒኬት ምናረጋቸውን ነገሮች በአንድ አይነት ቶን ማውጣት አንፈልግም የሚል ሐሳብ ነው ፍሬሽ የሆኑ ሐሳቦችንና ካንድ ኮለት ከተለያዩ ኤጀንሲዎች ጋር ይሰራሉ ሁለት ሶስት ኤጀንሲዎች አይ ቲንክ እና የሁሉም የተለያየ ሐሳብ ነው የሚመጣውና ባንተ ደግሞ ምንድነው እይታ በዚህ ላይ honestly ኢትዮጵያዊ ኮና አንድ ብራንድ ጋር እንደዚህ ተመሳሳይ የሆነ እንትን ተነስቶ ያወራው ነበር ኢንሃውስ የሆነ ክሬቲቭ ቲም መኖሩን አልጠላም መኖር አለበት ማለት ለምሳሌ ያ ግን ቲም የሚኖረው እንዳልኩ ቢሮ ውስጥ አስቀምጣለክ ሊሚትድ የሆነ ኤክስፒሪየንስ ነው የሚኖረው ማለት አንተ ኢንዱስትሪ ላይ ነው ሁልጊዜ የምታስቀምጥለት ስለዛ ነገር ብቻ እንዲጨነቅ ነው እኔም በጠይቀኝ ለምሳሌ በትንሹ 15-16 ኢንዱስትሪዎችን ሰራለሁ ባንክ ኢንሹራንስ እንደገና ደግሞ ፊንቴክ ላይ ለምሳሌ የሚሰራቸው ፕሮጀክቶች አሉ ሪል ስቴት ቤቨሬጅ ኢንዱስትሪ ሆም ኬር ቦዲ ኬር ለምሳሌ ሌላኛው ኢንዱስትሪ ነው ሚዲያ ሌላኛው ኢንዱስትሪ ነው ራሱን የቻለ ግጥዋል ከዛ በኋላ ደግሞ ኢን ተርምስ ኦፍ ሪሌሽንሺፕ ደግሞ እነዚህን ላይ ደግሞ የምታሰፋዋል ሶ ኤጀንሲዎች ውስጥ የሚሰሩ ታለንቶች ወይም ደግሞ ራሱ ኤጀንሲው ያለው ኤክስፒሪየንስ በዚህ ሌቭል ያድጋል ማለት ሰፊ ነው ለምሳሌ ቱልስ ነው ፕሮሰሶች ሪሶርሶች ኢንሳይቶች እና የሚመጡት ይህን ያህል ነው ሶ አንድ አድቨርታይዚንግ ኤጀንሲ ጋር ስትመጣ እዛ ቤት ውስጥ የምታገኘው ነገር የሚጨነቀው ስለ አንድ ስለዛ ፕሮዳክት ብቻ አይደለም በጣም ብዙ እንትኖች አሉት መኖሩ ለብራንዱ የሚጠቅመው ብዙ ነገሮች አሉ ለምሳሌ ናይኪ አሁን ኢንተርናል ቲም አላቸው ኢንተርናል የሆነ ክሬቲቭ ዳይሬክተር አላቸው ኢንተርናል የሆነ ስትራቴጂ የሚሰራ ቲም አላቸው ምናምን ግን ዌዲንግ ኬኔዲ ለምሳሌ እነሱ ኤጀንሲ ነው one of the biggest agency in alam lai nessu kenessu ga yisaranu miserubet mekniyat wedding canadians betam award winning agencies nacho trust me betam tilik tilik aqim yallo bet so mesratu le nike betam tagmotan so lelos brandochinim endezi mention la aragel ichilallo lemsale apple internal team allo yello malet allem tbw gin hire siyaragu tbw nessu manage yaragu adidas manage yaragallu mcdonald ni yaragallu ኒሳንን ያርጋሉ trust me ብዙ እንትኖች አሏቸው so የምታገኘው expertise እንትን ሰፊ ነው so ጥቅሙ ተመልሶ ከኤጀንሲ ጋር መስራት ለራሱ ለካምፓኒ ነው ኢንተርናል ግን ቲምን እንትን አለማድረግ ግን እኔ አልቀበልም ኢንተርናሊ ለምሳሌ quick fix ለሆኑ ከኤጀንሲዎች ጋር ለመስራት ለምሳሌ ኮር የሆኑት ነገሮች ኤጀንሲውን እንትን ብለ ደግሞ ኢንተርናል ያለው ቲም አንድ ላይ መስራት እንዲችሉ so እንዳልኩክ እኔ አሁን ለአዳዲስ ታለንቶችም ለምሳሌ ሁሉ ጊዜ የምለው ምንድነው አድቨርታይዚንግ ኤጀንሲ ስትሰሩ የምትሰሩት ኮፊ ካምፓኒ ውስጥ አይደለም ኮፊ ካምፓኒ ውስጥ ስትሰራ ምናልባት የሚኖርክ እንትን ሊሚትድ ነው ኤጀንሲ ውስጥ ግን ስትሰራ በትንሹ ቅድም የነገርኩክን ኢንዱስትሪዎች በደንብ ታውቃቸዋለህ ሶ አይውት ሜንን ፓርት ብዙ ሰዎች እና ያ ነው ትልቁ ጥቅሙ ብዬ አስባለሁ ለክላይንቱ ለኤጀንሲ ውስጥ ለሚሰራው ሰው ክላይንትን ኤጀንሲንም ለሚቀጥረው ብራንድ ትልቁ ጥቅሙ እነዚህ ነገሮች ናቸው ላይክ ብዙ ጊዜ እንደውም እዛ ነገር ላይ ማወቅህና ረጅም ጊዜ መቆየት እንደ ጥሩ ነገር ተደርጎ ፕሬዝ ይደረጋል የስንት ጊዜ ልምድ አለ ምናምን ያው ግን ብዙ ጊዜ ሰዎች ኤክስፐርት እየሆኑ ሲመጡ ከዛ ቦክስ የማሰብ እና ግራውንድ ብሬኪንግ የሆኑ ነገሮችን የማምጣት እድላቸው በጣም እየቀነሰ ይሄዳል ኢንዱስትሪዎችም ኢቫሉዌት ቢደረጉ ብዙ ጊዜ ዲስራፕት የሚደረጉት
ከዛ ውጭ በሚመጡ ሰዎች ናቸው እና እንደውም አንድ ማቀው የአርክቴክት ካምፓኒ አለና ግሎባሊ በጣም ታዋቂ አርክቴክት ካምፓኒ ነው ሚገራርሙ ለይት ያሉ ዲዛይኖች እነሱ ናቸው የሚሰሩትና ዲዛይኑ ከሰሩ በኋላ ሂስ የሚያሰጡት ከዳንስ ግሩፕ አንድ ሰው ያመጣሉ ከኢኮኖሚስቶች አንድ ሰው ያመጣሉ ከሌላ በቃ ከዛ ኢንዱስትሪ የሌሉ ሰዎች እና እነሱ በሚሰጧቸው ኢንፑቶች እና አስተያየቶች በቃ ሚገራርሙ ነገሮች ይሰራሉና ይሄ ካንተ ራስ ቲም ውጪ የሆነው አይ ቲንክ ሌላውን ያንን ቢያይል ያን አድቫይዝ ቢያደርግ በጣም ትልቅ ጥቅም አለ አዲስ ቪው ይሰጣል በተጨማሪ ደግሞ ቀደም ስትል ለያንተ ቲም የኢን ሃውስ ያለ ቲም ያንተን ነው የሚያቀው ማርኬቲንግ ኤጀንሲ ግን ሆኖ የ10 ድርጅት የ30 ድርጅት የ40 ድርጅት ሰርቪስ ያደርግ የዛን ሁሉ ቢዝነስ ኢንተለጀንስ ነው ኤግዛክት ወደ አንተ ይዞ የሚመጣው በስስ ፑል ኦፍ ያንን ሁሉን ዕውቀትና ያንተ ግን ሲሆን በቃ በዛችኛው ኤሪያ ላይ ያለው ዕውቀት ነው ሰው የዕውቀቱ ኮሌክሽን በራሱ በጣም ኢመንስ የሚሆን ይመስለኛል በእሱ እንትን ላይ ብቻ ሳይሆን ቢዝነስ ላይ ራሱ አንዳንዴ እኔ አንዳንድ ስታክ የማረገባቸው ነገሮች አሉ ወጥቶ ለማምጣት ከዛም ብዙ ጊዜ አንዳንዴ ከኮንቨርሴሽን ሪኮል የማረጋቸው ነገሮች አሉ የሆነ በቃ ብዙ ጊዜ ስትገናኝ አሁን ፖድካስትም ስላለ ይሁን አላውቅም ብዙ ሰው የሆነ ስራ ውስጥ ያለ ምንድነው እሺ ከዛስ ምንድነው የምታረጉት አሁንና ከዛ በኋላ ኦ ይሄንን ግን ቶታሊ አሁን ሪሰንትሊ አፕላይ ያረኩ ያለሁት ባንክ ቤት ከመሰራ ሰው ጋር አውርቼ ቶታሊ ኦፕሬሽኑን በተወሰነ መልኩ ገብቶኝ ይሄን ነገር እሺ አፕላይ አሁንም እንዳልኩ ላይክ አሁን ለምሳሌ ኤጀንሲ ለመጠቀም ኦፕን ማይንድድ የሚሆንኩት በዚህ አሁን የውስኪ ካምፓኒ ላይ ካየሁት ነገር ነውና እንትን ብቻ ሳይሆን በስራክ ብቻ ሳይሆን ራሱ ቢዝነስ ፕሮሰስህን ቀድም አንተም እንዳልከው ከኢንዱስትሪዎች አንተም እንደ ክላይንት ኖሮ ኦኬ ብለህ ራስ ስራም ላይ አፕላይ መታረጉ ይኖራል ብያስባለሁና አይ ቲንክ ብዙ ጊዜ ከስራም መብት ያንጻር ከዛ ውጪ ስታየው አንዳንዴ የሚመጡ መብቶች አሉ ከመታየው ነገር ውጪ ሌላው ነገር ስለ ታለንት ነው እናነሳው ቀድም ያነሳክ ነበር ወደ 35 ስታፎች አሉ ከዛ ላይ እንዴት ነው እዚህ ፖድካስት ላይ ብዙ ምን ጠይቀው ጥያቄ የታለንት ጉዳይ ነው እንዴት ነው ሰው የምትቀጥረው ምንድነው የምታዩ ሰዎች ላይ ከቲሙ ያየው ነገር ደግሞ ሪሰርች ሲሰራ ከሌላ ከተለያዩ የትምርት ባክግራውንዶች ሰዎች እንደምትቀጥር ነውና ስለሱ ትንሽ ብታነሳለ እኛ ጋር አንድ እንትን አለ ምንድነው ታለንት ማይ ፖዚሽን ነው ኮፒራይተር ይባላል ሶ ኮፒራይተር ማለት ኢትስ ኤ ሃርት ኦፍ አን አድቨርታይዚንግ ካምፓኒ ማለት አንድ ኮፒራይተር ማለት ያንን የምታዩት ነው አይዲያ የሚሰራው ሰው ይሄ ማለት ሶ ለኢንዱስትሪ ይላውታ ኮፒራይተር የሚባል ነገር የለም ሶ አልተለመደም ለምሳሌ ኮንሰልቲንግ ፈርም ውስጥ ሄደህ ኮፒራይተር አታገኝም አይደል ፋይናንስ ግን ወይም ደግሞ ካሸር ወይም የሆነ ሰው ግን ታገኛለህ ፕሮጀክት ማናጀር የሚባል ነገር ታገኛለህ ኢንዱስትሪው በራሱ ያስተዋወቃቸው እኛ ቤሪን ከጀመርን በኋላ እንደ ታይትል እንትን አድርገናቸው የተጀመሩ ፖዚሽኖች አሉ ሶ ስትመለስ ኮፒራይተር ኬት ነው የምታመጣው ኦኬ ለምሳሌ ክሪኤቲቭ ዳይሬክተር ኢትዮጵያ ውስጥ ከዚህ በፊት እኔ የመጀመሪያ ክሪኤቲቭ ዳይሬክተር ስቀጥር ሌላ ኤጀንሲ ውስጥ ያለ ሰው ነው የቀጠርኩት ከዛ ከቀጠርኩኝ በኋላ እንዳልኩ ኔክስት እንትን መጥቶ ማድረግ የሚችል ግን እንትን ያስፈልገኛል ነው ወደዛ ወደ ክሪኤቲቭ ዳይሬክተርነት ወደ ፓርትነርነት ማድረግ የሚችል ወደ አድቨርታይዚንግ ማናጀርነት የሚያድግ ሰው ያስፈልገኛል ከኔ በፊት የነበሩት አድቨርታይዚንግ ኤጀንሲዎች አብዛኛውን ጊዜ ኤቨር ከሌላ ሀገር ይዘው ይመጣሉ ወይ ከኬንያ ወይ ከሆነ ቦታ ካልሆነ ደግሞ ነው ፕሮጀክቱን ወይ ይተውታል ብቻ በሆነ መንገድ ነው ማኔጅ የሚያደርጉት ሶ እኛ ጋር ግን ያ ፖዚሽን ፊል መደረግ አለበት በሆነ መንገድ ኬት እናምጣው አንደኛ ዩኒቨርሲቲ የለንም ትሬኒንግ እንትኖች የሉም ገብቷል ከሌላ ካምፓኒ እንዳትወስድ ለምሳሌ ሌሎች ኤጀንሲዎች ኮፒራይተር የላቸው ለምሳሌ እኛ ነን አማርኛ ኮፒራይተርና ምናምን ብለን የለየ ነው አሁን እንትን እያደረገ ነው ሁሉም ኤጀንሲዎች ያንን ሪኳየር እያደረጉ ነው ከዛ ብዙ ፖዚሽኖች ሊጠራል ይችላል አንዳንድ ቦታ ሄጅ አካውንት ማናጀር ለምሳሌ ስል ፋይናንስ የሚመስለው ሰው አለ
سو اكونت مانجر اندكيت النامطا قلتوا انا زولو تشغلو تشالو نا لمفتي بيي بايهونم اني ناتشورالي منامنالو مسلك عند سو دلون كسطاو ما داغ يشلال يمجمريو نغير ممار يشلال قلتوا ممار تشا ساي زانغ لا اكسبيرت مون يشلال ادل بتشا هو انتن ميارغو አሁን ዝም ብለ ከተማ ውስጥ በተይ ብዙ ኤጀንሲዎች ውስጥ ክሬቲቭ ዳይሬክተር ኮፒራይተር መተላቾ ልጆች ኦልሞስት በሬ ጀመሩ ልጆች ናቸው ሁሉ ማለት አይደለም አብዛኞቹ እነዚህ ልጆች ለምሳሌ ሲጀምሩ እንትን የላቸው ባክግራውንድ ለምሳሌ እንትን ዩኒቨርሲቲ ተምረው ኤሌክትሪካል ወይ ሊሆን ይችላል ጨርሱት ወይ ኮምፒውተር ሳይንስ ሊሆን ይችላል ጨርሱት እኔም እንዳልኩ ለምሳሌ ኢንዱስትሪው ባክግራውንድ የናይቶ አይደለም የቀጠረኝ ማለት ያመነኝ የልጅ መስራት ይችላል ብሎ ነው ሳበላሽም ገብቷል ለኔ ነገር ዴሊቨርስ አረጋግም እናንም ይሄ ፓሽናል ነው ታም ድረስ ይፈልጋል ይያሉ ነው ክላይንቶቼ እዚህ ያደረሱ ስለዚህ ተመሳሳይ እንትን ባይሆን ሁሉንም ሰው በዛ መንገድ ባታስከደውም ግን ኪ የምትላቸው ታለንቶች ለአድቨርታይዚንግ ያስፈልጋሉ የምትላቸው ልጆች እድሉ ልትሰጣቸው ይገባል ሶ አብዛኞቹ ልጆች ኦነስትሊ ነው ነገር አሁን የምትያቸው ካምፔኖች ከኛ ብቻ ወጡ አይደለም ከሌሎች ኮሚሽን ኤጀንሲዎችም የሚወጡትን ስራዎች የሚሰሩ ልጆች ናቸው አንዳንዱ ለምሳሌ እኛ ጋር ለምሳሌ ቢዝነስ ፓርትነር አለ እሱ ለምሳሌ ከሜዲካል ባክግራውንድ ነው የመጣው ከተማ ውስጥ ሁለት ሶስት ክሬቲቭ ዳይሬክተሮች ሜንሽን ባደርግል አንዳንዱ ኤሌክትሪካል የነበረ ነው አንዳንዱ ኮምፒውተር ሳይንስ ፕሮግራመር የነበረ ሰው ነው ግን ፓሽኑ ነበራቸው ዩ ኖ ላይክ እንትን አርት ላይ ሳውንድ ላይ ምናምን ክሬቲቭ እንትኖች ላይ ጥማቱ ነበራቸው እንትም የሚፈልጉት ምንድነው ስፔሱ እንድትሰጣቸው ሶ ያንን ቲም ነው መጀመሪያ የሰበሰቡት ምክንያቱም ከሆነ ቦታ ማምጣት የምትችለው ቲም ሁሉም ሊሆን አይችልም ሶ በዛ መንገድ ማኔጅ የተደረገ ቲም ግን ዴሊቨር ያደረገ ቲም ማለት መስራት ዴሊቨር ማድረግ እንደሚቻል ያሳዩ ልጆች ናቸው ይያስባሉ ከሁሉ በላይ ግን ምንድነው መሰለክ ማየው እድሉ መስጠት የሚባለው ቦታ ነው ኢቨን አንዳንድ ጊዜ በእኛ ኪሳራ ራሱ አንዳንድ ሰው ሁለት አመት ይቆይና አድጓል አሁን መስራት ይችላል ስትለው በቃ የቻለው ወፈር አገኘው ግን ወይ ይሄድባል ሶ አሳድገን ይሄ ሰው በቃ ጥሩ ነገር ዴሊቨር ያደርጋል ብለን አስበን ያስቀመጥነው ሰው እንከስራለን ይሄ ኢንዱስትሪ ወይም ደግሞ ያለንበት ሁኔታ የሚያስገድደን ስለሆነ አማራጭ አይኖርም በዚህ መንገድ ተቀጥላለ ሶ አንደዚህ ኢንተርቪው ላይ ለምሳሌ ኢቨን ማልፈልገው ሰው ከሆነ ከነዛ ሰዎች ጋር ሌሎች ዲስከሽኖችን አድርጌ ለያለሁ ቀደም እየነገርኩ ነበር ለምሳሌ እዛው ሰው ውስጥ ያለው ፓሽን ምንድነው የሚፈልገው ነገር እኔ ጋር መጥቶ እንኳን ባይሰራ ቤሪ መጥቶ እንኳን ባይቀጠር ወጥቶ ሌላ ነገር ምን ሊሰራ ይችላል ፖይንቱ እድሉ መስጠት ነው አንዳንዱ ሰው ትንሽ ይሄ ዲስከሽን ነው የሚፈልገው እንጂ ትረስት ሚ አሁን ወጣቱ ከኛ ከመናስበው በላይ ትልቅ አቅም አለው ይያስነውና እሱን መስጠት ነው ሶ ቤሪ ውስጥ ማረግ የነበረው ምንድነው አንድ ሰው ላብራቶሪ ቴክኒሻን የሚጨርስ እንደገና ደግሞ ኢኮኖሚክስ ምንተን ያድርግ ነው ነገር የሚሆን መጥቶ ግን ቤሪ ውስጥ ማሳየት ከቻለ ማደግ ከቻለ ያ ይሄ ነው ራቡ ካለው የሆነ ሰው የመሆን ማለት የሆነ ፕሮፌሽን ውስጥ ገብቶ ጥሩ ነገር ማሳየት አቅም ካለው ቦታ አለው ልክ ሶ በዛ መንገድ ነው ሰው ሲንቀጥረም እንደገናም ደግሞ አሁንም ያሉት ልጆች አብዛኞቹ ልጆች ከኔ ጋር ያሉት ልጆች በዚህ መንገድ ነው ይሰራሉ ግን ዳዝሚን ኢንዱስትሪ ውስጥ ኤክስፒሪንስ የሌላቸው ነው ማለት አይደለም በጣም ጥሩ ልጆች ናቸው ከሌላም ቦታም ደግሞ ኢንዱስትሪው ላይ ጥሩ ነገር የሰሩ ልጆች ከኛ ጋር ይሰራሉ ግን እድሉን ለማን ይሰጣል ሚሊዮን ሚሊዮን እድሉን መስጠት ነው እየተናገርከው እድሉን እንዴት ነው ለማን ነው የምትሰጠው ሚሊዮን ዋናው ነገር አንድ ልጅ ምን አረጋ መሰለ ቢሮ ውስጥ ለማን እንደምሰጥ ነግረና እሺ ከዛ ጓደኛው ሊጠይቅ ነው እኛ ቢሮ የመጣው እና ይሄ ቢሮ ምንድነው እና ብሎ አየ ከዛ አይ እንደዚህ ነው የምንሰራው ብሎ ጓደኛው ደግሞ እኛ ጋር አይቲ ነው የሚሰራው አይቲ ሜንቴናንስ ነው ማለት ነው የሚሰራው እና ሰሜንሽን ማድረግ ስላልፈለኩ ነው ይሄን እንትን ሳውራ ልጁ ራሱ ምንም እንትን ያደርጋል ከዛ በኋላ ስራ አስኪያጁ ማን ይትፈልጋል ማለት ከዛ መጣ ለጋር አስገቡት ገባ ለጋርና በጣም ደስ ይላል ቢሆን ምንድነው የምትሰሩት ማለት አይ አድቨርታይዚንግ እና ለኔ ቦታ አላችሁ እንደዚህ ነው ኢንተርቪው ነገር ምን ትችላለህ የመጀመሪያ ጥያቄ ምን እየሰራ ነው አይ የሆነ ካምፓኒ ውስጥ ነው ሶፍትዌር ካምፓኒ ነው እዛ ነው የምሰራው ከዛ ውጪ ታለንት አለ ወይ የምትሞክረው ነገር እናም ስል ከባብ ውስጥ ነው ወረቀቶች እና ማውጣ ስኬች ይሰራል ታል ሶ ስኬች ዝም ብሎ እንትን ስለሚያደርግ የልጅማ ስኬች አርቲስት ያስፈልገኛል ቢሮ ውስጥ እኔም ወዲያው ያልኩት ነገር ሶ እንደኛ መሞከሩ መምጣቱ ሁለተኛ ነገር ደግሞ እኛ ቢሮ ውስጥ ቦታ እንዲኖረው ሊያስችል የሚችል የሆነ እድል ያላገኘበት ነገር ግን የሚሞክረው ነገር አለ ሶ ለማን ነው ካልከኝ ለሚሞክር ሰው ማለት ማንንም ሰው ነው ይያልኩ ያለሁት ምንም ነገር ባዶ እጁን እንዲመጣ እንፈልግ የሆነ ነገር ይዘመምጣት አለብ
سو سو نو ممزنيا بي ماسو مكتل شلال تكاو اي ثينك لبزوچاچن ميكبدو اندنياو سو نو ادل مسطت فلغاله جن كمي انترفيو كم تارغاچو 5 ويم 10 سوچ يتنياو نو يعني ادل ستهو capitalize ማድረግ የሚችለው የሚለውን I understand in general is የሆነ level of art get feeling ምናምን አለው እንትን አይደለም you know formula ነገር ሳይንስ ነገር አይደለም ግን like መንገዶች ካሉ ያንን ነገር ለማወቅ ጥረትም ታደርገው I think አንዱ ብለሃል ያ ሰው self initiative ኑሮት ይሄ እድል አላገኘም አላገኘም የሆነ ሲሞካክር የነበረ ሰው አለ maybe ሌሎች የሚጨመራቸው ነገሮች ካሉ ቢሆን or experiment ታደርጋሽም ሰጣቸው assignments ካሉ እንደዚህ من مسلك هي بتلاقي هارد سكيل من لو نغير ميمطا لمثالي ميمطا نوصل بيروست بليلا بوزيشن جبتو يعني نغير براكتس يادرغوت كل ود ليلا بوزيشن يمطو لجوج يا يا نغير سي جمرو ما نبرم انتناچو كن بغيزي هيدت است نيابوت سو سون بروسس بتلاقي ديزاينت بزنس است يالو سوج متطبق ما يشلو كونه يعني تالنت ماغنيت عادش እንዳልኩ ጊዜ አግኝቶ ማህበረሰቡ አድቨርታይዚንግ ቢማር ዩኒቨርሲቲ ውስጥ እነዚህ ነገሮች ያቃጫዋል ምን ላይ ላተኩር ምን ልስራ ምናምን የሚለው ነገር ማለት ነው ነገር ግን እድላችን በጣም ተነሽ አንዳንድ ጊዜ ያልመረጥነውን ትምህርት ነው የምንማረው ግን ፓሽናችን የሆነ ቦታ ነው አይደል ወይም ደግሞ ኑሮን በጣም ለመከፋት ብለን ማንፈልገው ቢሮ ውስጥ ይሆን ያል ጊዜ ቆይታለን ደሞ ሁሉም ካምፓኒዎቹ ትንሽ ስለሆኑ ደግሞ ለሁሉም ሰው እድል መስጠት አትችልም ትንሽ ለሆነ ነው አንደን ዘይ እንቅድም ያልኩ ለምሳሌ ፓሽኑን ሳላይ የሚሞክረው ነገር ሳላይ ፓሽኑን ብቻ አይጪ እንትን ያርኩት አለ ለምሳሌ ለግራፊክ ዲዛይነር ፖዚሽን በኤክሴል ሺት ሲቪውን ሰርቶ ሲልከልኝ ከነበረበት ከመጣበት ኢንዱስትሪ ወደኛ ጋር ለመምጣት የፈለገውን ጉዞ ብቻ አይጪ ከተጠቁት ሰው ፍላጎቱን ነው እንትን ያደረኩት እንዳልኩ አንዳንዱ ደግሞ ኮንቨርሴሽን ላይ አንደርስታንድ የምታረጋቸው ፍላጎቶች አሉ በጣም ትላልቅ የሆኑ የሆነ ቦታ መድረስ የሚፈልጉ ሰዎች አሉና ከነሱ ጋር መስራት በሆነ መንገድ ላንተ ተቀመ ለምሳሌ አንዳንዱ መሰለክ ቢሮ ውስጥ ታለንትድ ብቻ ስለሆነ አትቀጥረውም ያ ሰውዬ ለምሳሌ እኔ አንዳንድ ጊዜ ፖዚቲቭ የሆነ ቶት ላላቸው ሰዎች ቦታ መስጠት አለብን በያስባል ካምፓኒ ውስጥ መተው እድገትን በጣም እንደ ትልቅ ሐሳብ ይዘው የሚመጡ ከሆነ ከነዚህ ሰዎች ጋር በሆነ መንገድ ማድረግ ይችላል ስለዚህ ያንን እንደንተ ነው እንጂ የተጻፈ እንትን አድርገን እናስቀምጠው መመዘኛ የለንም ለምሳሌ ሲገቡ ሁሉንም ቁጭ አድርገን እንትን ፈተና ብለን አናስቀምጣቸው በዛ ማውቅ ትችላለህ ከሚል እንትን የለንም አንዳንድ ሰው ለፈተናው ብቻ ተዘጋጅቶ ሊመጣ ይችላል ከፈተናው በኋላ የሚገጥመን ስለማታቀው ጊዜን መውሰድ አለበት ብዬ የማስበው ዋንቷን የሆነ ኮንቨርሴሽን ከነዛ ሰዎች ጋር በነገራችን ላይ ኢንተርቪው ላይ ማገኛቸው ሰዎች በጣም ኢንጆይ ማድረግ ኮንቨርሴሽን ከነሱ ጋር አንዴ የመጡበትን ማወቅ በራሱ ከብዙ ቦታ ነው የሚመጣው ሰው የተማረበት ዩኒቨርሲቲ ማህበረሰቡ ምናምን ዘርሙ ሜድ የሚፈልግበት ደግሞ አንድ አንዳንድ ሰው ፋሽን ዲዛይነር ይሆን መሆን ይፈልግና አድቨርታይዚንግ ኤጀንሲ ይመጣል ወዲያው ምለው ኦኬ ፋሽን ዲዛይነር ነው ፍላጎታችሁ ለምንድን ነው አድቨርታይዚንግ ኤጀንሲ የምትመጡት አይ ለጊዜው ስራ ምናምን ኦኬ ነው በቃ ውጡና ጨርቅ መቅደድ ጀምሩ የሆነ ስኬች ማድረግ ጀምሩ ምናምን ነው ኮንቨርሴሽን so እነዚህ ኮንቨርሴሽኑን ኢንተርቪውስ ምታገኛቸው ወደ ምክር ተጋባለ ማለት ነው ከእንትኑ ከኢንተርቪው ወደ ምክር እና እነሱም አንዱ ፕሮሰስ ነው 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 ምትላቸው እንደ ሬድ ፍላግ ምታረጋቸው ስትቀጥር ላይክ ሄ ሰው በቃ አይሆን ምትላቸው ስለምን ኢጎ ሃይለኛ ኢጎ ኦኬ ሃይለኛ ኢጎ ማለት በተለይ ባለው ኤክስፒሪንስ በጣም የሚያስጠላ ኢጎ ካለው ሰው ጋር መስራት አልወድ ምንድነው መሰለክ ኢጎ የምትመካበት ከበስተጀርባ የኖርከው ወይም የሰራው ስራ ሊኖር አይገባም እኔ አሁን ለምሳሌ 10 አመት ያላነሰ ኤክስፒሪንስ ነገ ለሚኖርኝ የቢዝነስ እንትን ቋሚ እንትን ነው ብያላስብ ማለት ደጋፊ ነው ብያላስብ በሆነ መንገድ ኤክስፒሪንስ ነው ነገ የሚመጣው ግን ኮምፒቲሽን ትላንት ካየሁት በላይ ስለሆነ ለነገ መዘጋጀት ነው አንዳንድ እንትን ሲመጣ በቃ ይዞት የሚመጣው ነገር በቃ እንትን ያረጋል አንድ እሱ ሁለተኛው ነገር ደግሞ እንደመሰለክ ነገሮችን ፖዚቲቭሊ ማየት የሚችል ሰው you know like የምታወራውንም የምትሰራውንም አንዳንድ ጊዜ በስራ እንትን ውስጥ ግጭት ይኖራል ለምሳሌ ስትጋጭ ነገሩን የፐርሰናል የሚያረጋው ሰው አለ አንዳንድ ሐሳቡ ወይም ስራው እንዳጋጨው ማያቅ ሰው አለ
ይሁሉ ድሜስ መጣን ግን ዝም ብሎ አትኖር አይደል ከዚህኛው ጋርም ትተወዳጃለ ከዚህኛው ጋርም ትጋጫለ ከዚህኛው ጋር ዋናው ነገር ብዬ ማስበው ግን ፐርሰናል አትወስደውም ያን ነገር ማለት እኔ ለምሳሌ ዛሬ የሆነ ቲም የሆነ ነገር ቢያበላሽ ኢትስ ናት ፐርሰናል ያን ነገር አበላሽቶታል በዛ ጉዳይ ይኖራል ነገር ግን ሶ ከእንደዚህ አይነት ቲም ጋር ደግሞ በጣም እንትን አላረክ ቆይ ምናምን የሚላል አይደል ለነገ የሚያሳድር አለመስማማትን ምናምን ለነገ ማሳደር የሚችል ሰው እንትን አላረክም እና ብዙ ጊዜ ዲፓርት ያደረጉበትን ከሌላ ካምፓኒ ወጡበትን ምክንያት ማወቅ ፈልጋለሁ በተለይ ከነበሩበት ድርጅት ማለት ነው ግን አሚን ራሱን የቻለ ፕሮሰስ ኦነስት ሆኜ የምነግር አሁን እንደዚህ ቁጭ ብዬ እንደማወራው አይደለም እኔ ብዙ የተፈተንኩበት ነው ብዙ ነገር ያየሁበት ነው በተለይ ከስታፍ ጋር እንደዚህ ብያን ነገር ለምሳሌ በቃ ቁጭ ብላ አጠገቤ በቃ አጠፋለሁ ያለች ይልጃለች አጠፋለሁ አዎ ገላህ ምንም ቆውት ነው የከተርከው ሰው እንደዛ ገጥሞኛል እና ምን አፈላለሁ ሳም ፖይንት ተነስቼ ልጅቷን ማቀፍ ነበር ገብቷል አይደል ላይክ አንዳንድ ጊዜ ስታፎች እንትን አይደል ሁሉንም ነገር እንትን መታረቅባቸው ማለት ነው እንደገናም ደግሞ you know we in the production line እንትን መታረቀው ይሄ ለክተህና እንትን አርገህ መጥቀም አይደለም ስታፎቼ ጓደኞቼ ናቸው ሁሉም ባይሆኑም ስታፎቼ ለምሳሌ በጣም ትግስቴን የተፈተንኩባቸው ናቸው ሶ ያንን ሰው ነው ሪክሩት መታረቀው ሪክሩት ስታረቀው ቀደም እንዳልኩ በጣም የሚወድህም እድሜ ልክ ወዳጅህም የሚሆነውንም ካንተ ጋር የሚያድገውንም ፓርትነርህን ታገኝበታለህ እንደገና ደግሞ ፊት ለፊት ቁጭ ብሎም ደግሞ አጠፋለሁ የሚለውንም ሰው ታገኛለህ so በዚህ ማከል ነው የሪክሩትመንት እንትነ የሚፈተነውና so ራሱን የቻለ process ግን ለምን አቀፍጋት like understand አርጋ that's a long story by the way አንነግረ ማው okay ማለት የመጣችበት እንትን ገብቶኛል ልክ አይደለችም ግን ያን ነገር ፊክስ ላረግ የምችልበት ትክክለኛ የሆነውን ራሴን በማሳየት እንጂ በመጣችበት እንትን በመጣ trust me ይፈነዳል ነገሮች እና እንደዚህ ነገር ነገሮች አሉ። አዎ ጥሩ ነገር ነው ግን ሌላ ለጠይቀው የፈለኩት ነገር በተለይ ክሬቲቪቲ በጣም ይፈልጋል አብዛኛው ሰዎች አንተ ጋር የሚሰሩት አድቨርታይዝመንት ኤጀንሲ ላይ ከፈጠራ ጋር የተያዘ ነው ወርከክ እና ኢትዮጵያ ውስጥ እንኳን እሱ ከአክቹሊ ከሚጨበጥ ስራ ጋር የተያዘ ራሱ ለመለካት ተቸግራለ ብዙ ጊዜ እንኳን ሰው የቁጭ ብሎ ፈጥሮ እና እንዴት ነው ስራ እንደ የምትመዝንበት መንገድ አሁን ቀድም ራሱ ትንሽ ያወራን ነበርና አንዳንዴ ግራ ይገባል መዝነ ከዛን ደሞ የሆነ ብቻ ብዙ ሰውን መመዘን ላይ በጣም ግራም ያጋቡ ብዙ ነገሮች አሉ። ይሄ ደሞ የባሳይ መስለኛል ጀመር ሞር ላይክ ማኒፕሌት መደረግ የሚችል ነገር ነው አንዳንድ በተለካ ሰአሊዎች ጋር ምናምን ለምሳሌ ስታወራ ይሄ አብስትራክት ነው እንዲህ ምናን አርገው ተናደጀ ይሄ አብስትራክት ነው ትቀልዳለ ምናምን ልጅ ዛሬ ወደ ነገ ምናሳ ያሳያል ያሳያል ልጅ መመዘኛ ከረጅም የአድቨርታይዚንግ ቆይታ በኋላ ፓራሜትሮችን አስቀመጠ በቃ መለኪያዎቻችን እነዚህ ናቸው የአንድ ፕሮጀክት የአንድ ክሬቲቪቲ የአንድ ዴሊቨር የሚደረግ ማቴሪያል መመዘኛው ይሄ ነው አይደል ሾው ምንድነው መሰለክ ብዙ ጊዜ ኳሊቲ ኮንትሮል እና መመዘኛ ቢሮ ውስጥ ራሴን ነበር ማረገው ከዛ ቁጭ ብዬ አይና አላረገ ምናምን ላጫውሉና አንዳንዴ በሳጫው ስመልሰው ሰራውን እንዴት ኦኬ እኔን ማትፈልጉኝ ከሆነ let's put parameters you know like እነዛ እንትኖች ሊስት ተደረጉ ሶ የኛ ኢንተርናል ስለሆነ ብዙ ሼር አላረጋችሁ ግን እነዛ ፓራሜትሮች የየመጀ አንዱ ልንገራችሁና ለምሳሌ ይሄ ፕሮጀክት አዋርድ ዊኒንግ ፕሮጀክት ነው የሁሉ ጊዜ ጥያቄ ነው እና እንዴት ይሉኛል አንዴ ሁሉም ነገር መሸለም አለበት እንዴ ማለት ሁሉም ነገር ዊኒንግ ፕሮጀክት መሆናል ብታ ይሄ ቤት በቃ አሸናፊዎች ቤት ነው በነገራችን ላይ ኤክስፔክት አላረክ ዊን እንዳረክ ግን ይሄ ይሄንን ኤክስፔክት ማረገ ቲሙን ይለጥጣል ወደ ሆነ ደረጃ ቢያንስ ኳሊቲ ያለው ነገር ያወጣል አዋርድ ዊን እንኳን ባታደርክ በጣም የሚወደድ ስራ ገብቷል ክሬዲት የሚሰጠው ስራ መሆን ይችላል ስለዚህ expectationን ላይ ታስቀምጠና ነገር ግን ያንን ነገር ለማግኘት በመታረገው ጥረት ውስጥ የሚመጣ የሆነ ውጤት አለ
أرنو لا تجنب كل مسالي بس منو متأنا رحلم من هيدو بيوتوس كلهم نقدر بنانسا spiritual ليو تاجلي channel أرنو business I'm sure زاري هون نقدر plan أركن بس وستورس أشيف لنا رقون channel قبل بس دستورس قبل مين مت أكون يعني نقدر بيانس هون نقدر ليدر channel بياس بالو سنفناني يا برتا تاون سايحون بزو بدأو channel يعني نقدر تروح ماروت مسالي يسرع مدرارة ليو channel project ويا لو يا budget issue ليه هون channel مزين مسالي هون نقدر وش مالت so yannin mayit yifelgallna parametrochal qualityochin min mazenebet quality sile degmo endezino na bicha sayhon lemsale ya enten yaregal finance related yaregal client related yaregal endegena degmo rasu creative conceptunum enten yaregal so enezin yatqallna memezenya nalle like I he more benayo desilenya ye qedim yenya ye mari team group allna የዚህኛው ፕሮግራም ኢንትሮ ተጽፎ እኛ ቲም ድሮፕ ያረግልናል ሶ ይሄ ኖርማሊ ትንሽ ሃርሽ አይነት መልስ ነው የሚኖረው ወይም በጣም ነው የምወደው ወይም በቃ ይሄ ማይረባ ነገር ነው ቢል መልስ ነው ብሰጠው እና ከዛ የሆነ እንደዛ አይነት መልስ ሰጠውና ገና እነሱ ሳይዩት እንደ አይምሮ ላይ ደግሞ ዩ ኖ ዋይ አር ዩ ሶ ሃርሽ ይሄ ሰው አንድ ሰው ላይክ ፑሽ መታረግበት ሊሚት አለው ጎበዝ ሊሆንበት የሚችል ብሬክ መታረግበትና ዲሳፖይንት መታረግበት ሊሚት ደግሞ አለው ከዛ ብቻ ኋላ ያንና ጠፋውና ምን የሚያሰብ መጣኒ is this the best we can do then it is more about challenging us already አንተ ስትለው ይሄ award winning ነው ወይ እንደዚህ አልከውና በእኔ በጣም ከመወደቸው ሰዎች አንዱ ስቲቭ ጆብስ ነው የሱ ይሄ reality distortion field የሚባል concept አለው ከሱ ጋር የሰሩ ሰዎች በጣም ቻሌንጅ ይደረጉ ሰዎች ናቸው በጣም ላይክ ወይም ትራራቸው ፈተዋል ወይም በጣም በርናውት አርገዋል ግን ደግሞ የነሱን ያላሰቡት ታለንት ያላሰቡት ካፓሲቲ ያሳያቸው ሱ ሉኪንግ ባክ በጣም ግሬትፉል ናቸው አንዳንድ ነገሮች እንትን ቢሉና ይሄ ታለንት ማኔጅመንት ላይ አንዱ how do you find the balance between maybe can I share my ይችላል ይሄንን between and so break like talent ያለውን capacity እስከሚለጥ ድረስ you know potential እንዲያወጣ ማገዝና when አባና discourage አርገው ደሞ እንትኑን how do you really balance it ቀርቡን ሰብራው you know moral ለጣው ቀርቡ ጥያቄ ነው by the way taking ዝም ይ ስቲቭ ጃብስ ሜንሽንስ ላርከው ነገር ለንካ so steve jobs and approve አረጋቸው ወይም ደግሞ involve አርጎባቸዋል ከሚባሉት ነገሮች ውስጥ አንደኛው think differently campaignን so now you know youtube ላይም ካያችሁት pitch እንትኑ ላይ እሱ ነው የሚያወራው so ከዛ meetingዎች ያንን present ከማረጉ በፊት he rejected think differently የሚባለው idea so i know the story internalና ሊክሎ የሚባል copywriter በወቅቱ አሁን በጣም legend ነው advertising ውስጥ tbw legend ከሚባሉት ሰዎች ውስጥ አንደኛው እሱን idea reject አድርጎት በግድ ተለምኖ ነው አንደ ማለት አንድ ጊዜ መሰለ ካምፓኒ ያ ሰውዬ ሊደሩ ብቻውን ካምፓኒ ያረጋው ማለት ያ አንድ ጊዜ ትረስት አርጌ ቲሚ የቲሞቼን ዳይሬክሽን ኦኬ ኢቭን ባይ ተመኝም ዩ ኖ እኔ ነህር ኩበት ነኝ የምፈልገው እንትን አለ ዛ እንትን ውስጥ አይደል እና ጊዜ መስጠት ይፈልጋል ሁሉም ነገር ጥሩ አይደለም ይያልመንስ ወይም ደግሞ ፓራሜትሮቹን አስቀምጪ መጥፎ ነው ምናምን ማለት አንድ ጊዜ ማሳለፍ ይኖርባል ነህድ መቻል አለበት ይሄንንስ አንዳንዶቹ ይሄን ስታፎች ሊሉኝ ይችላሉ ግን ያንን ፕሮሰስ የምታልፈበት እንትና አለ አንድ ስቶሪ ልንገር አንድ ግራፊክ ዲዛይነር እኔ ጋር ይመጣል ከዛ እንዳልኩክ በጣም በትንሽ ደሞ የሆነ ኢንተርናል ያንድ ብራንድ ኢንተርናል ቲም ውስጥ ይሰራል ያ ልጅ ይሄንንም ስቶሪ ዛሬ ነው ማወራው ሶ ልጅ ይመጣና ገና ቤሪ 3 አመቱ ነበር ከዛ ይመጣና ሲቪውን አንተን ስላስከያጁ ብሎ ነው የሚሰጠኝ ቢሮ ላይ ነው ቀጥታ ዛተ ከብይ ለዮ አልኩታ ከፈትኩ ሲዲዩን ከፍቼ ሳይ ሆነስሊ ነው ነገር መቀጠረው ልጅ አይደለም ከዛ የቀጠርኩት ግን እድሉን ልስጠው ብዬ ነው እስቲ ሞክር ብዬ ከሚሰራበት ቦታ ደሞዝ በሁለት በሶስት ተጠፋ አይ ቲንክ አይ ነገር አርገን ኦፈር አርገን ነው ጀመረ ከዚህ መጀመሪያው ገባ የሆነ ፕሮጀክት መጣ ፕሮጀክት ብሪፉን ተቀበልን ከዛ ከብሪፍ በኋላ የሆነ ማን ይስራው እሱ ይስራልንና ሰጠን ስራ ተብሎ ከዛ በጣም ቆየና ዴሊቨር 3 ሳምንት 4 ሳምንት በኋላ ዲዛይኑን ሰጠ ከዛ ለክላይንቱ ተላከ ክላይንቱ ሪጀክት አደረገው በጣም ቆይታችሁብኛል እናም ብሎ ኢቭን ካንስል አደረገው ፕሮጀክቱ ከዛ ነው ተመልሼ ለዛ ልጅ አንደገርኩት ካንስል ተደርጓል ብዬ ማናወጣው ሶ
سو مندنا هركوت مثلا كل التيموج ما يجوزوا اللي جوش أمرنا ما بروجكتو أرطور أمستور وسربت اللي جوش كيچ أرزه ودرس imagine junior نون دالكو كذا كذا دستور بحالا clientو قال لا كذا زميل يكنسل يترد كلو clientو تبى سايت طال نعم بزوجنا كلو clientو قال ما طال ما نيسانو نعم زي ما تاسايت شو نيسانو نعم كسلبريت هرقو سمولو تالس اللي جو أنتن ذكاء نعم أنت بلو وأنا لا بتأم سلبيت هذا الرجع استريه النستور عليكم يعني إن ما درج اللي جو سكاونترز إندستريز معناته لو بتأم مي ودد أرت ديركتر ما جو بس مي بالج نعركن بنعراو نت ريكتن دميرك نعراو أصلا ما اللي صبر يصلا على كم أنت يوم تعبت الخبرينس لما لك لما سالك لاينت قارين برا وندي تند زين نعرا تصارع له بلو اللي جو أهون على بس بوثال أنتن لا رجع أصلا أنا نزيم تاجسي فنكال لما سالي لتيمة يمجمر يوم لثاني يوم سوستين يوم مكرا هول لغزي بقى هونم نام لثلاثة جوا أصلاً. نعركن سد سبعة ثامن تجين سرتن هول لغزي ستين تكنا مكرا نام للو أصلاً. إنتن أصلاً كل نوم يهونو. عندني أصلاً أنا نزي فيدباك سد سات لمسا أوه يا هونم نام لاتل. ناو ينعكريون بس أم تقول بونو chance تا. أرل كانسلي درجن ما يودد ميانة غير يا مكانتو إنتن it's a process investor بو بتر جيزي على أرل حساب الناس كم توبت هل منعمل كلهم نقدمه 100% ما تفاهم ترون من نقدر تنتهرج علينا بتلي كذي كاب بروفال قال بتجنانية ويندمو ايديا وتشن كم أوت أت قال بتجنانية ندالكوك بتلي جونيور لا يعلو لجوتشن دلهم بدم بمستة ثمنا لهم عند ولد سوست كذا بقى لما جيت أنا كروسي ماتو تيمونم يسات أحشونم تيم يلاك كورا ساتو يسرون أنت أتجنا ما كمون منور أتجنا كذا وتشكن فيدباك ستسات عندي تلم بدل نقدر عنده أنا نجزي نيتشرال لو كلاينت وتشيل مثلاً إنه سلك الله تشوي هنا سرع الكوني نيجي مانج مارجع شو بروجكت وش لايسي لك بورينج بلو تكست مارجع للكلاينت سلمتر الدو عالو جدوم بلا تنتهى رجال جيل بتأم جونيور هنا تالنت كونا جن ترسمين زا إندسوس لا تاجين وتشيلان بند زين تمنجد بتأم بزو انتني عارق ناتشو لجوت شالو يعني لفلو جوت شالو يعني نستيج عند كمpany مدمو مارجع لب مندنا عندني إكسبرمنت يادا رغو وده زي ليفل ممتع تشتغل. جيني أقولون مقر إن شيل دنتنا أرجع كبر أرجع هاتو يمت أبلو ماله ثانية. ما يعني في الباك ما قبل يمشي له بس ساعات لايجن بدل من دي سارو ثانية أرجع شوية. ترونه بتاعه. I think تبغى بيفرق علي مثلاً يعني سو واتشين إن دي تريتن لما ترجع لمدم تبغى بيفرق علي بيا من الله بتلاقي من هل. مكفات دمتشيل من هالفيدباك مستأتم دمتشيلنا لاني استيلي يتماركونا بيامنا لو عندان دي وي من ناقرونا غير اغريسيف ليهوني چلال عندان دي دمو بكا چك چك سلم مال فلق بيشا سو يو ليهونا دانانا مجن ينو ما شاشال تشلال لمن انبلا تالفال لهنا يو انتم سلم تسارا بمتسرعوا سرعة لي سويتش يونا garbage يونا سرعنا بمتسرعوا بيلو سمن ساعتي هسالف كون سرعة تنش لايم روحي كبدال انا عندان دي بزوك زي ما يوصن بيهي كلا يتنتلت العينة leadership اللار يتحجون فداي ما يهي leadership عندان دي اللي بك من دنو هنا من ايه بتالي بك corporate درجة ميمتو سويتش عبر رياتشون يا يواتشوننا ይህ ማናጀር መሆን የሚለው ነገር በቃ ዩ ኖ ሰዎችን ጀነራሊ በቃ ፊድባክ ኮንቲኒዩስሊ መስጠት የሚለው ነገር አለና ሁለቱን ባላንስ ማድረግ ስቲል ጥበብ ነው በያምናለው የረጅም ጊዜም ይወስዳል በያምናለውና ግን በተቻለን መጠን በደንብ ፊድባክ ሲሰጥ as insightful መሆን አሁን በጣም ቻሌንጅ ያረጋኝ ያለው directly ብዙ ሰዎችን ማኔጅ ለማላረግ insightful መሆን አልችልም like ማኔጅ የማረጋቸውን ሰዎች ይገባኛል አብራቸው ነው ያለሁት ግን አብዛኛዎቹን ሰዎች እንትን ምላቸውን ባገኛቸው ወይ ፊድባካቸውን ማየው ከላይን ማኔጀራቸው ነው so ያንን እንትን insight as insightful መሆን አልችልም አንተ ማምሹር like they have وي هنا محل لي عند سو اور اندزا يالاچو سوتش كليلا تيم غير يسرو يالو انسايتفول مهون عتجلمنا فيدباك لاي اي ثينك موستلي بريك مي ميارغا اول مثلا عند سو ايهن نغر سرتو كامطا
ይሄንን ነገር አሪፍ ነው ይሄ ነገር ግን ቢስተካከል ጥሩ ይሆናል እና ያ ያ ቢሆን አይ ቲንክ ጥሩ ይመስለኛል አዝ ኢንሳይትፉል ቢሆን ዝም ብሎ ጋርቤጅ ነው ካልክ ሶ ዩ ማይነስ ሳም ዲስከሬጅም ታረጋለ ግን ስቲል ጥበብ ይፈልጋል ይመስለኛል ሁለቱን ነገሮች ባላንስ ማድረግ መቻል የሰውየውንም ቀስም ላለመስበርም ከሰውየው ጋር ግን ቶታሊ ኦነስ መሆን መቻል ያ ለዛ ትግስትም ይፈልጋል እሱ ብቻ ሳይሆን የገጠመኝ ነገር በፎርጌት ታለንት ከቬንደር ጋር ተሰራ አንዳንድ ቬንደሮች ጥሩ ዴሊቨሪ ያረጉልህና ዘን ይያደጉ ሲመጡ ወር የሆነ ነገር ሲሆኑ ወይ ስትራግል በጣም ቢዝነሳቸው ላይ ሲገጥማቸው ዴሊቨር ማድረግ ያቀታቸዋል እና በፊት ከሰሩት ስራ አንደርስታንድ ከማረግ ምን እየገጠማቸው እንደሆነ አንደርስታንድ አርገ ፔሸንት የምትሆንበት ኢንተርናል ቲም ምንድነው ያረጉ ያሉት ምናልባት ሶ ተቃጥቻለሁ ያና እንዴት ነው ለኔም አሁን ጥያቄ የሚሆንብኝም ጥበብም ይፈልጋል ብዬ ማስበው how can you balance እነዛን ሁለት ነገሮች እኔ ማምነው ያ as much as insightful በመሆን እና reasonable በመሆን ነው ግን ሁሌ reasonable ብቻ መሆን አትችልምና ያ ነው የኔ ቴክ ያ የሆነ ሰዓትም ወሰናለብ so like ሚቀለው አንደኛውን ኤክስትሪም መሆን ይቀላል like በቃ ጥሩ ተሆናል ለዛ ሰው በቃ ደስተኛ ነህ ምናምን ወይም ደግሞ የሆነ ሰዓት ላይ ግን ተሰብስቦ ያን ሰው ማየት አትፈልግ ያ እሱ ነው የኔ ችግር አንድ ትክክለኛው ግን በቃ እና ለማድረግ ከባዱ በፍቅሩና አድናቆቱ በመጠኑ እና በጊዜው ፊድባኩ በመጠኑና በጊዜው ከዛ ሁለተኛ ሶስተኛ ስትገናኝ ግን ኢምፕሩቭመንት ከሌለ የመሰናበቻ ሰዓት ይሆናልና እንዳልከው ለፓርትነርም ቢሆን ለሰራተኛም ቢሆን ለኔም በጣም ከባድ ነው በየማስበውና አሁን ለመማር የሞከርኩ ያለሁት ያንን ነው like ሶወድ አንድ ሰው በጣም በቃ ተወዳለ እንትን ትላል ከዛ ነገርም አሊው ትላል ያም ያሳየው እንትኑ በመጠኑ አልነበረ በጊዜም ጉዳዮች ኢንተርቴይን አልተደረጉምና ማረጉም ከባድ ነው like ignore ማረጉ ይቀላል ማረጉ ከባድ ነው ግን ተሰብስቦ አደጋው ያው ይበልጣል ኖርማሊ ፈንዳና ግጭት ይሆናል earlier on ለኔ እንደዛ ነበር በቃ ተታገስና ግድባይ ቡም so you be with me literally ይችላል ወደ ትድንም ታ ወደ personal ጉዞ ሁንም ታና ያው ሀረር ነው ተወልደ ያደከው አስተል ገና ልጅ ያለ ጀምሮ 7 አመት ያለ ጀምሮ የቢዝነስ ስራዎችን ከቤት ሰጣት ሰራ ነበር አይ ቲንክ ያንን ደሞ እዚህም መጥተ ከቦክሱ ወጣ ያሉ ነገሮች እንድታስብም የማረግ ኢንፍሉዌንስ ካለው ከልጅነት ጀምሮ ለቢዝነስ አሁን ላለ ለምትመጣቸው ሐሳቦች ያለው ተጽኖ ያያይን ብንሄድ ደሞ ደስ ይለኛል ያው ቤተሰቦቼ ነጋዴ ቤተሰቦች ናቸው ነጋዴ ነሰንስ ላይክ እንደዚህ ትልቅ ነጋዴ ሳይሆን በጣም ትንሽታቸው ረደ ሃምብል የሆነ ፋሚሊ ነው ይሄ በተለይ ያደኩበት አካባቢ ላይ በጣም እንትን ያረጋጋቸዋል ይሄ የሰው መንካት የማይወዱ ሚለፉ ጧት ወጥቶ ማታ የሚገቡ ሰዎች ምናምን ናቸው ያው ብዙ ኢትዮጵያዊም ሆነስሊ ሼር የሚያረጋው እንትን ነውና የመጀመሪያ ስራዬ አይ ቲንክ ብዙ እንትን ማላረግበት ለምሳሌ እኔ ድንች የተቀቀለ ድንች በሚጥሚጣ ሽጭ አቃለሁ ላለው ሁሉ ጊዜ ነው ብለው ቤተሰቦቼ ጉራጌዎች ናቸው ምን ነገር በመስራት እንትን አይደለም ሃፍ ዴይ ትሰራለህ ከሆነ ነገር ሃፍ ዴይ ትማራለህ ከዛ እንትን ያደርጓል ራሴን አቃለሁ ምልበት 12 11 ዓመት ለምሳሌ አሁን 12 11 ዓመት ልጅ ገበያ ውስጥ አትለቀው እኔ በጋሪ ከተማ ውስጥ ዳቦ ሽጭ አድርጌያለሁ ሶ ይሄ ምልህ እንትን ነው ዝም ብሎ ለማገዝ ምናምን አይደለም ስራ ስራ አይ ወጣ ሽጣ አትረፈት ወጣለ ከዛ ክላስ ተገባለ ክላስ ወጣለ ከዛ ይሄን ተሰራለ ማታ ስኩል ሰዓት ከሶስት ሰዓት ታመሻለ ይምልህ ሃይ ስኩል ከመግባቴ በፊት እንትን ያረኳቸው ልጅ እናቴ ጠንካራ ነገር ይላትና እንትን ቁልቢ ትሄዳለች ነው የሆነ ቁልቢ ክብረ በዓል ሲኖር ምግብ ድግስ ትሸጣለች ሂሳብ የሚይዘው ነው እንዳልኩ ይሄ ማለት ስድስት አይነት ተማሪ ምናምን ሶ ግን በዚህ ውስጥ አሁን ላይ ምን ተቀመኛል አንደኛው ከብዙ ሰው ጋር መኖር ትችላለህ
በድሜም የተለያየ እድሜ ከሆነ ሰው ጋር ከሽማግሌም እንደገና ደግሞ ከወጣትም ከልጅም ጋር መኖር ትችላለህ። የሰውን ሐሳብ ስፔስ ይኖርሃል። ያ ሰው የምንድነው የሚፈልገው? አንተ ኤክስፔክት ማድረግ ብቻ ሳይሆን ያ ሰው የሚፈልግብህንም ታውቃለህ። ይሄ አሁን አንዳንድ ጊዜ ሰዎች ይመስላቸው በልጅነት በጣም ንግድ ሰርተ ስላደግ ስታድግ ጮሌ ነጋሪ ትሆናለህ ማለት አይደለም። ላትሆን ትችላለህ። ግን ቤዚክ ፕሪንሲፕሎች በህይወት ውስጥ መኖር ያለብህ ማወቅ ያለብህ ነገሮች ታውቃለህ። እኔ እዚህ ግንባሬ ላይ አለችኝ የተፈነከትኩት ሁለት ሰዎች ሲደባደቡ ነው። ግን ገበያ ውስጥ ዶሮ እየሸጥኩ ነው ቁጭ ብዬ። ሶ ከተማዋ ብዙ ገበያ ያላት ከተማ ናት እንደምታውቀው። ጀጎል አለ። ከጀጎል ውጭ ደግሞ ብዙ ሰፈሮች፣ ብዙ ገበያዎች አሉ። እዛ ውስጥ በደንብ ኖሬበታለሁ። ስኖር በብሔር ልትል ትችላለህ፣ በሃይማኖት፣ በተለያዩ አመለካከቶች ውስጥ ያሉ ሰዎች ስለሆኑ ስታድግ ከሰው ምን እንደምትፈልግ ማወቅ እንደገና ደግሞ ለሰዎች ምን መስጠት እንዳለብህ ታውቃለህ። ሰዎች ማክበር የሚለውን ነገር በደንብ ታውቅበታለህ ብዬ አስባለሁ። ለእኔ የሀረር ጉዞ ኑሮዬ ከልጅነት ከወለቴ ጀምሮ ራሱን የቻለ ትልቅ ኢንፍሉዌንስ አለው። አድቨርታይዚንግ ላይ ኢን ተርምስ ኦፍ ስቶሪ ቴሊንግ ሊሆን ይችላል። ከለርስ፣ ከከለር ውጭ ስትወጣ ደግሞ ያለው ይሄ መስተጋብር ኑሮ፣ እያንዳንዱ እንትን ያዩዋቸው ነገሮች አንዳንድ ጊዜ ይዤው እመጣለሁ። ለምሳሌ የመጀመሪያውን ኢንትረስት ፍሪ ባንኪንግ የአዋሽ ባንክ ማስታወቂያ ስንሰራ እንዳለ ቲሙ የላኩት ሀረር። ሶ ሀረር ጀጎል ውስጥ ምን ያህል እንደሚያምር አቅ ስለነበር ፕሮዳክሽን ቲሙ ሄዶ ቀርጾ ምናምን ሲመጣ በቃ አይምሮ ውስጥ የነበረውን ያንን ስቶሪ ነው ያመጡት። ብዙ ጊዜ ተመልሻታለሁኝ ሀረርን። ኢቨን ኮንሱመር ለምሳሌ ማሰብ ስፈልግ እንዳልኩ የተለያዩ አመለካከት ያላቸው ሰዎች የሚኖሩበት ቦታ ስለሆነ እነዚህ ሰዎች ይሄ ናቸው ብዬ ኤክስፕሌን ማድረግ የምችልበትን ያንን አቅም ሰጥቶኛል ብዬ አስባለሁ። ደግሞ በጣም ደስ የሚል ህዝብ ነው ማለት ሁሉ ጊዜ ለምሳሌ እዚህ መሀል ከተማ ያለው ሰው እንደሚያውቀው ብቻ አይደለም፣ ከዛም የዘለለ ነው። ለምሳሌ ይሄ ኖስታልጂክ የሆነው ነገር ብቻ አይደለም የማየው ስትመለስ አይደል፣ እዚህ እኮ የምሰማቸው ነገሮች አሉ። የሀረር ሰው በጣም ሰላማዊ ሰው ነው አይደል፣ ተጫዋች ነው፣ ግልጽ ነው ምናምን ይባላል። በጣም ከዚህ በላይ ነው። እና እዚህ ማህበረሰብ ውስጥ ስታድግ አይ ቲንክ እንደውም ከዛ የሚመጡ ሰዎች አድቨርታይዚንግ ቢሰሩ በጣም ውጤታማ ይሆናሉ ብዬ አስባለሁ። ትረስት ሚ በቃ ፉል ኦፍ ስቶሪ የሆነ ሀገር ነው። ኦነስትሊ ለምሳሌ ጀጎልንም ስታዩ ደግሞ 1000 ዓመት እና ከዛ በላይ እንደቆየ ቅርጽ የምታያቸው ነገሮች አሉ። ከዛ በላይ ግን መስተጋብሩ ከዚህ ከመሀል ሄደው ከሰሜን ሄደው ከታች የሚመጣው ከአርጎባ የመጣው ማህበረሰብ ምናምን ትረስት ሚ ኢትስ ሚክስ ኦፍ የሆነ ካልቸር እናንትን ሁልጊዜ ስትባንን ራሱ አዲስ ነገር። አሁን እዚህ ከመጣሁ 12 ዓመት ነው ስቲል የምመነዝረው የዛ አካባቢ ስቶሪ አለ። እንዳውም የመጀመሪያ ስታፌ የሀረርና የድሬዳዋ ልጆች ነበሩ። ሁለቱ አካውንት ማናጀር እና ካሸር ላይ የቀጠርኳቸው ልጆች ናቸው። ሁለቱም የሀረር ልጆች ናቸው። ሰው እንድታመን ያደርገዋል። እነዚህ ነገሮች አሉት። በጣም ወደዛ ከጀመርከኝ እንደ አምባሳደር ስለሚያደርገኝ ብዙ ነገር ላውራችሁ ይችላሉ። ግን እንዳልኩ ግን እዛ ከተማ ውስጥ በተቻለ መጠን ይሄ ትምህርቱንም ባላንስ ያደረገ ቤተሰቡንም የሚያግዝ ግን ይሄ ስልህ በጣም እንዲህ ብዬ ማለት አይደለም። በተመሳሳይ ደግሞ ጠንካራ የሆነ ስፒሪቹዋል እንትኔንም ደግሞ የመሰረትኩበት ከተማ ነው ብዬ አስባለሁ። ሶስቱ ፋሚሊ፣ ስራ፣ እንደገና ኮሚኒቲ አት ሴም ታይም ደግሞ ስፒሪቹዋል ህይወቴንም በደንብ የመሰረትኩባት ከተማ ናት። ላይክ አይ ቲንክ የተለያዩ ለምሳሌ ቅቤ ቤት ወርቅ ቅቤ በጣም ሎካል ብራንዶችን ትወዳለህ እና ደግሞ የሆነ የአይስክሬም ስቶሪ አለ ከሆነ ደመኛ ጋር ፋኒ ስቶሪ ነው ብለው በጣም የቅርብ የሆነ ሰው አውርታችኋል። ሉክ ቤኒን ካቋቋምኩበት አንደኛው ከአድቨርታይዚንግ ፐርፐስ ውጭ ቅድም ትንሽ ሜንሽን አድርገዋለሁ። ሎካል ብራንድ ማለት ሎካል ብራንድ የለም ማለት አይደለም፣ ግን ስትራክቸር አድርገነዋል ወይ? ለምሳሌ ኢትዮጵያዊ ብራንድ ሌሎች ማርኬቶች ውስጥ ሄዶ ኮምፒት ማድረግ ይችላል። ሁሉም ሰው ለምሳሌ አሁን ኤግዚቢሽን ይሄድና የሆነ ቦታ ኤደር የፉድ ሊሆን ይችላል፣ ኮፊ ወይ ፋሽን ሊሆን ይችላል፣ ይሄድና ሁሉም ያየሁት ነገር ብሎ ነው የሚመጣው። ከኢትዮጵያ ያየሁት የሚለው እንትን በጣም ብዙ አይደለም። እንዴት አድርገን ነው ኢትዮጵያን ብራንዶች ማየት የምንችለው? ክላይንቶቻችንን በቃ ሁሉ ጊዜ የምናወራውም የምናግዘውም እሱ ነው። ኢትዮጵያዊ ብራንዶች አፍሪካ ውስጥ ሊሆን ይችላል፣ ኢስት አፍሪካ ላይ ሊሆን ይችላል፣ ግሎባል ዝም ብለን ይሁን በቁጥር በአሴት በምናምን እንደምናስቀምጠው አይደለም። ለምሳሌ በኢስት አፍሪካ
እንትነን እንደምናስቀምጠው ሳይሆን ቀደም ያልኳችሁ ብራንድ ሶላባት ኤክስፒሪየንስ እና ያንን ኤክስፒሪየንስ እንዴት ነው ሌሎች ማርኬቶች አንደርስታንድ የሚያደርጉት ያንን መፍጠር የሚችል አቅም ሁሉ ጊዜ መኖር አለበት አድቨርታይዚንግ ካምፓኒዎች ጋር ሶ ሞክረናል ለምሳሌ ኢትዮጵያዊ ብራንዶች እንትን እንዲያደርጉ ያሉንንም ክላይንቶች አት ዘ ሴም ታይም ደግሞ አዳዲስ የሚመጡትንም እንደዛውና ሌትሊ ግን ፓሽኔት አድቨርታይዚንግ ውጪ ሎካል ብራንዶችን ማየት ሆነና የመጀመሪያው ኤክስፐሪመንታችን ዝም ብለን ከእህቶቼ ጋር ነው ሶ የተነጠረ ቅቤ ፓክ አድርገን መሸጥ ጀምራለን አሁን አንድ ወር ነው ሶ የወርቅ ቅቤ እናቴ ወርቅ ነሽ ነው ስሟና የሷ ቅቤ ብለን በጣም ይወዷል ሰው ይመጣና ቤት ውስጥ ሲመገብ እናምን ወርቅ ቅቤ በጣም አሪፍ ነው እናምን ይሉናል ስለዚህ ይሄን ፖቴንሻል ነው ወደ ቢዝነስ መውሰድ አለበት እናም ከካያቹ ደግሞ ቅቤ እኮ ከሆነ ቦታ ወደ ነው ቦታ በጆኒያ እናምን ነው የሚሄደው እና ሶስት ትንሽ ስርዓቱን እናስይዘው you know in terms of taste packaging into no on the ከፈተነው ሾፕ ብታዩት ኢንተሪየር ስፔሱ ራሱ በጣም ጥሩ ይሄን ቤት ለቅቤ እናም ልትል ትችላለህ እየበላው ግን የምትሰጠው ቦታ ያን ያህል አይደለም ከዛ ግን እሱን እንዴት እናውጣው so መጀመሪያ እዚህ ያለውን ማርኬት በደንብ እንትን አድርገን ኤክስፖርት መደረግ የሚችልበትን አቅም መፍጠር ነው ሐሳቡ so ሌሎች ገና ያሉት ብራንዶች አሉ አሁን እየሰራናቸው ያሉት ሎካል የሆኑ ብራንዶች እዚህ ግን ጠንካራ ሲሆኑ ህዝቡ በጣም ሲወደው ይዞት መሄድ ይችላል አረን ለምሳሌ ራቆቻችንን እኮ እዚህ አመነንባቸው ነው መጀመሪያ ወደ ሌላ ቦታ የምንወስዳቸው በተመሳሳይ መንገድ እዚህ አመንከበትን አቅም ያለውን ነገር ወደ ውጪ መውሰድ ይፈልጋል ነገር ግን ብራንድ ማለት ኮንሱም የሚደረግ ነገር ብቻ አይደለም ለምሳሌ you know ውሃ አይደለም ብራንድ ብራንድ አንዳንድ ጊዜ ከተማም ብራንድ ነው እንትልቁ ችግሮቻችን ካየው አለን ፕሮዳክቱ ቅቤያችን እኮ መጥፎ ሆኖ አይደለም ደግሞ ቡናችንም መጥፎ ሆኖ አይደለም አረ ኢን ተርምስ ኦፍ ቴስት ሊሆን ይችላል ኳሊቲ ዛ ያለ ነገር ነው ግን ብራንድ አላደረግ ነው ሰዎች ኤክስፒሪየንስ እንዲያደርጉት እድሉን አልሰጠናቸው ለምሳሌ አሁን ትናንሽ ከተሞችን በየቦታው ብታነሳ አሜዚንግ ስቶሪ አላቸው በመቶ አመታቶች የሚቆጠሩ ስቶሪ አላቸው ሶ እነዛን እንዴት ነው ነው ወደ ኮንሱመር ወደ ታርጌት እንትኑ መምጣት የሚችለው እሱ የመላኩ ከና ወይም ደግሞ የኛ ብቻ የሚሆን አይደለም የማህበረሰቡ በሙሉ ስራ ነው የሚሆነው ለምሳሌ ከተማ አስተዳደሮች ስለ ብራንድ ማሰብ አለባቸው ወደ ሁሉ ጊዜ ነው የሚሆነው ለምሳሌ ጅጅጋ በጣም መሸጥ የምትችል ከተማ ናት ሶ እኔ ለሱን ላመጣው አልችልም አይ ሚን ካፓቢሊቲው አለ እዚህ ያለ ፖቴንሻል አለ ግን ክልሎች ማሰብ አለባቸው ብራንድ እንዴት ይደረጋል ቶ ስቶሪ አሁን ለምሳሌ ሸጥን ይመስለናል እንጂ አይ ስዌቱ ላይክ አሁን በዚህ ሳምንት ኤክስፐሪመንት ያረው ካለሁት በበግቤ በገባል እንዴት ነው ብራንድ ማረገው ማለት እንዴት መሸጥ ይችላል ታውቃለህ ራሱ ሐሳቡ አጥም ያለው እንትን ልጆች ሆነን ለምሳሌ ቃላቶቻችንን ለመፍታት አይደል በበግቤ በገባ የላንጉዌጅ ስኩልና መሆን ይችላል ስቶሪው በራሱ በጣም ፋሲኔቲንግ ነው ትልቅ እንትና ነው አሁን ዝም ብለ ሶሻል ሚዲያ ታይዋለካል አበበ በሶ በላ ለምንድነው በሶ ቤት የማይሆን like ወደ ፕሮዳክቶቹ መጣላህ ኮንሰፕቶቹ ወይም ደግሞ ፍሬዞቹ ወይ እነዚህ ብራንድ መሆን ይችላል ኤክስፒሪየንስ መሆን ይችላል you know content መሆን ይችላል ከዛ ስታል ለምሳሌ ዩኒቨርሲቲ ቤት ውስጥ በፊት እንተን you know ጥብኛ አይደል ታቋላል ቃሉ ጥብኛ አይደል ነው ምንድነው እዚህ ነው ምንድነው እኔ አላውቀው ተውክ ጥብኛ ቂጣ እሺ ቂጣ ኦኬ ኦኬ አይደል ጥብኛ አስራ ሁለት አመት ሆነኝ ማሁን ነው ሶ ለምሳሌ ጥብኛ can be like a pancake until ethiopia was but you would have a shit which brand right so zim bilen no kohala yetawno lemden ma yotaw yegid foreigner entim mon allebet menuachin endezay neger mon yellebet malet meqayer allebet biya asballo kaza beso rasun chilo you know like tilik entim no qedim sele krumba sa krumba rasu ye salad entim mon yichinal so betam bizu storiyoch bizu contentoch bizu hasaboch allu brand medderek imichulu አቅም ያላቸው ሰዎች ግን ቁጭ ብለው አሁንም ኢምፖርት ኤክስፖርት እየሰሩ ነው ያሉት ሆነስትሊ ነው ነገር ማለት ትልቁ አሁን እንትኔ ሁለት የስዊድን ፕሮዳክት ዲዛይነሮች ትራቨል አድርጎ ለኢትዮጵያና ጅማ አካባቢ ላይ በርጩማ ነው ማለት ነው አይ መቀመጫው አለች አለች ሶስት እንትና እሷን አይተው ከዛ ይዟት ሄዱ አስተካከሏት ስሟን ራሷን ይዘው ኦንላይን ቸበቸቡት ግን ለነገር ከመችለው በላይ በጭማ ብራንድ ነች የማን ነው ካልክ ጅማ ማህበረሰብ አረብ እስቲባክ ኮንብራንድ አለ ማለት ያልኩ እዚ ሰው ሲሄድ ማለት እናስቸግራለን አንድንም ቀንም ግን ለመሸጥ ለሌላው ማህበረሰብ ለመውሰድ አላሰብም ምንድነው አሁን ማንጀምረው አገርቷል አሁን ለምንድነው ማይጀምረው ሶ የመጀመሪያው ጆርኒ መጀመር አለበት ብዬ አሰብኩት ይሄ ነው በቃ የናቴ ቅቤ በጣም ጣፋጭ ስለሆነ ከሷ ልጀምርና
እያልኩ ቀጥላለሁ ሶ የሎካል ብራንድ እንትኑ ፍላጎቴ እንትኑም የመጣው ቀድም እንዳልኩ ካደኩበት ማህበረሰብ ከመያቸው ነገሮች ከዚህ ነውና በብዛት እንትን አይደለም የፎሬን ዲሽ ምናምን አይደለም ወደ ሎካል የሆኑ ነገሮችን በጣም ስለማዞትር እነሱ ወደ ማርኬት መምጣት አለባቸው ከቲሞቼ ጋር ብዙ ጊዜ ቁጭ ብለን ለምሳሌ ለምንድነው እንጀራ አብሮን ማንጀምሮና እናጫውታለን እንትን ኖሮት ሮል ተደርጎ ለምንድነው ሆነ እንትን ፓክ ተደርጎ እንትን መሸጥ ማይጀምረው ሌላ ቬንሽን ባረግልህ ያው ኤክስፐሪመንቶች እንትን ለማድረግ ሳይሆንብኝ ነው እንጂ ኢትዮጵያ ውስጥ ከዚህ በኋላ 100 200 ብራንዶች ግሎባሊ በጣም እንትን ማድረግ የሚችሉ ይመጣሉ ብዬ ነው የማስበው ለምሳሌ you know London airport ላይ የጀበና ቡና ትልቅ ብራንድ መሆን መቻል አለበት ጀበና ስለሆነ እናም ብቻ ሳይሆን ቀደም እንዳልኩ ኮንሱመር አዳዲስ ኤክስፒሪየንሶችን ይፈልጋሉ በቃ ይሄ አሁን በባሪስታ በማሽን እናም ሲፈላ የነበረው ቡና ዓለም እንት ላይ አረጋው ይችላል በያስባለሁ አዲስ ነገር ምንድነው ቴስት እንዲያደርጉ መስጠት ያለብን እኔ ሀረር በጣም ሞደው አንድ እንትን አለ ቁጢ እናም ካወቃችሁ ብዙ ጊዜ ስለ ቁጢ አወራለሁ እዚ የቡና ቀጠል ለምሳሌ እንዴት ነው ፓክ ተደርጎ እናም እዚ በየኮፊ በየካፌ ውስጥ እናም አንቁጢ ብለ ብትሄድ እናም አታገኝ ቻይ የቡና ቀጠል ተቆልቶ ይፈጭናል ሻይ ይሆናል በጣም ሚገርም እንትን ያለው ኢቭን ጉጂ አካባቢ እንደም ኮተት ጋር ኤግዛክትሊ ኮተትም ይደረግበታልና ለምሳሌ ለምንድነው ቁጢ ቤቶች የማይከፈቱት ስሞል እንትን ይመስላል ግን የኛ ሀገር ያለው የኮንሱመር ቤዝ በጣም ሰፊ ስለሆነ አንዴ ዲማንድ መፍጠር ከጀመርክ እየሰፋ መንጣት ይችላል ቁጭ ብለን እንትን ከመናደርግ ነው ሁልጊዜ ለዛ ነው ለቢሮ የሚመጡ ልጆች ብዙ ጊዜ ይወጡና ቢዝነስ ይጀምራሉ ሶ ይሄ ስሜትና ይሄ ሐሳብ ሁልጊዜ እናንሸራሽለው ስለሆነ እኔም ደግሞ ሁሉ ጊዜ እነዚህን ሰፖርት ማድረግ ሳይሆን እኔም ሎካል ብራንዶችን እንዴት አድርጌ ማሳየት መቻል አለብኝ። ጥርሳችን የቀንበትን ሚሊዮን ቢልቦርድ ስንሰቅል ፕራይመሪ ኦብጀክቲቭ ቤሪ ማስተዋወቅ ብቻ አልነበረም። አድቨርታይዚንግ በዚህ ሌቭል ደግሞ ዩኒክ መሆን ይችላል። ይሄው ሌሎች ሰዎች ማየት አለባቸው። ደግሞ ያንን ተሆነም ሰዎች ይረዳሉ። እኔም አሁን ሳየው I was impressed ስለ ገብቶኛል ሊተላለፍ የፈለገው መልእክት like የምናረጋውን ነገር እናቃለን አይነትና ኤክስፒሪየንሱን የሚያሳይ ነው ቀድም ግን ለቡና አላልከው እኔም ብዙ ጊዜ አይ ሚን ባሎበት ኢንዱስትሪ የማይወስን ነገር ነውና ብዙ ጊዜ ካፌዎች ምለው ነገር ወይ ጀበና ቤት ናቸው ወይ መከተው ቤት ወይ ሞደርን እንትን ናቸውና ለምንድን ነው ሁለቱም ሜኑ ማይኖረው አሁን ካፌ ላይ ያንን ኮንሰፕት ነው እንትን ሳረግ የነበረው ላይክ አሁን አዋሳ ነው የመጀመሪያው ካፌ ያለውና ጀበና ቡና አለ ግን ዘመናዊ ካፌ ነው ሌላ ደግሞ ቀርከሃ ምናምን ጎበዞች ናቸው ዲዛይነሮቹም እና እንትናቸውን ሞር ክሬቲቭ እንዲሆኑ ክፍት እንዲሆኑ ስላረኩኝ ቀርከሃ ሲጠቀሙ ነበር ቢኮዝ እዛ ከያሉ ቤቶች እንደዚህ አይነት እና ሁለቱንም ማስኬድም ይቻላል ሞደርን የሆነው ነገር ሰዎች አክሴፕትም ያረጉታል በጥሩ መልክ ማቅረብ ስትችል ያንን ነገር በጣም ያ እና በራሱን ስታንዳርዱን በጠበቀ ነገር ማረግ ስትችል ያስቡታልና አሁን ራሱ ያነሳው የሚጠጣው የሻዩ ከዚህ በፊትም የሆነ ሰው ሲያወራኝ ነበርና እሱን ላይክ አስባለሁ ላይ እኔም ተመሳሳይ ሆኑ ቶቶች አሉኝ ለምንድን ነው ተገናኘና አው ዛሬ አንተ ስላለህም አይደለምና ለምንድን ነው የሆነ አሁን መቼስ ላወጣው ነው እዚህ ፖድካስት ላይ አው ሴይንግ ይሄ በድፎ ዳቦ ለምንድን ነው በርገር ማን ሞክረው you know like ከዛ ቀጥታ ብቻ ኮፒ ከመናረጋው exactly you know like የተሻለ ጤናማም ነው የሆነ ማይድ ሁሉም ሰው በቃ እነዚህ ነገሮች አይደፍራቸውምና ኮፊ ሾፕ ላይ ያንን ኮንሰፕት እየሞከረ ነው ያው ሰው ኮንሰፕቱን ከወሰደው ቢጠቀመው ጥሩ ነው እና ብቻ ወደዛ ከሄድም ብዙ ነገሮች አሉና ሰዎችም አይ ቲንክ አሁን የተወሰነ እንትን አለ አሁን የተወሰነ ነገር መታየት ተጀምሯል አሁን የማነዘዋልን ግቢ ራሱ በጣም አፕሪሼት ያረኩት በዛ ነው የአርባ ምንጭ ምግብ ነው ያለ ይሄ ጎመን ከፎሰሴ ያለ ፎሰሴ እኔም አላቀውም ራሱና ይሄ የበቆሎ
كبقوله يمسرنا كغومنغا غومن بكيتا so like ميغرم كونسبت نو اوتسايد اوف ذا بوكس يونه كونسبت نو عند مثالي متناساونا like انزي نغروش بيبرهاتو اي ثينك ترو اكسبيرينس ميساتو يمسلنيال جن اي ثينك ان ذا سوسايتي ريبريزنت يمنارغبت اون يونه ايفنت نبره لمن تراديشنالي راساچنن يبنا يمافلات باحل انتنا نارغوم شجراچنا ينيا اندو بيي مامنو اقراراباچن نو لعالم اقف غبيا اون جبنا بيقرب ستيل تلك نغر نو جن اقراراباچن قال بقال نو بزو غزي يونه انتن يلوم اون يجبنا ريسيبي يلم يجبنا برودكت ديزاين يلم يانن ماننيوم عالم لا هيدو سو اندي يتقم so yannin maragis kalchalen dress challenge honebena gin yannin qedimun brand maragu mimetaw and lay no enezim product designun recipe mawtatun yannin demo promote maragun so i mean jebenan just sin zeni kemako angle no menagrawna we have a long way mlaw kasu no rasu bichawun jebenaw hedo rasun yastawuk aychilim ani min allo mesel buzu zeyin ya تنش انت يا بايبل انت يا ميشن لارن كنت بقول ستوري يمتع لي دي بايبل كموسى كفرون بيت يوتا كفرون بيت بس بسينا برا سيالفه بسات قطواطو لا اونستلي من غير اغزابير مسرات سيفلك يمجمريو نغير بموسى يادرغو اجي لاي من عندنا عارف بترو نو بايبل انت كارغاچو انا سو عارف بترون ذات قطواطون كايو بحالا بترون يطلوال عارف دباب يونال يعني سوال كذا بترو يونال انا دغزي بهوت است تلالق متلاچو اوبورتونيتي يتعلوت اجي لاي معنات انيا سلاما ناقو نو انجي ليلا بوتا ميد يلبا نزا سينا برا است قطواطو انت روس تغلطو اجي لاي يالو ندولا لا يتتكم بهوت است يونه نغير مامطات متفلك كونه اجي لاي يالو نغير مجمريا ايو አንዳንድ ሰው አጠገብ ያለው ነገር ይተውና ምን ይፈልጋል መሰለህ ውጪ ያየው የሆነ ኢንተርኔት ላይ ያየው ነገር ወይም የሆነ ሰው የሰራው ነገር እናምን ነው የሚሞክረው እንጂ ሁላችንም አሁን እዚህ እናንተም ቢሆን እናምን አላችሁ የሆነ ይኖቻችሁ ላይ በቃ ሁሉ ጊዜ ግን ርካሽ አርጋችሁ የምታስቡት እንተን የሆነ እንተን ለውጥ የሚያመጣ የማይመስልክ ዱላ ነው ዝም ብሎ ሁሉ ጊዜ ምርኩዝ ነው አይቀየርም ብለህ ታስባለህ ግን ሁሉ ጊዜ በጣም ሌሎችንም እባቦች መብላት የሚችል አቅም ያለው ትልቅ እንትን ነውና ሶ ያንንም ማየት ይፈልጋል ሁላችንም ኮፊ ኤክስፖርተር አንሆንም አይደል ሁላችንም ካፌ አንከፍትም ሁላችንም እንትና እናደርግም ግን እንዳልኩ ቀድም ያሉት ነገሮች ብንበትናቸው ጁላይ ማሲብ የሆነ ነገር ያለው ሰው ብዛት ለነግራችን ከዛ እንሮጣለን እንትና እንፈልጋ ማለት እንትና በቃ ሽሮ ቤት ከፍቷል እሱም ሽሮ ቤት ይከፍታል እንትናም የነገር አድርጓል ግን እኮ ሌላ ነገር አለ ነው ከጎን ልትሰራው የምትችለው በጣም አሜዚንግ የሆነ አይዲያ አለ እኔ ለምን ነው አመቾን ለምሳሌ ፓክ ያደረጉ ሰዎች ዴሊቨሪ የማይዘሩት በጣም ጠንካራ የሆነ ምግብ ነው ጉራጌ ክልል ውስጥ ይሄ አመቾ የሚባል እንትን አለ እሱ ነገር ለምን ነው ማርኬት ውስጥ የማይገባው የግድ ሽሮ ቤት መሆን መቻል አለበት ወይ ገብቷል ለምሳሌ እኔ ማይ ፌቨሪት እንትን ቡላ ነው ጉራጌ ሞይን የምታውቀው በመገባቸው ለምሳሌ ቡላ በጣም እንትን ለመብላት ሲጣደፍ ራሱ ይደፋ ብዙ ህዝብ ነው አይ ሚን ማይወድም አለ ግን እሱ ነገር አይ ኖ ክትፎ ቤቶች ውስጥ አሉ ግን ስፔሻላይዝ አድርገህ ግን ትራንሽ ሾፖች ውስጥ መጀመር ትችላለህና እኔ ተመለሰን እጃችን ላይ ያለው ነገር ካላየ ነው ሁላችንም ዊ ካንት ቢ አንደኛ ኤክስፐርት መሆን አንችልም ሁሉም ነገር ላይ ሁለተኛው ነገር ደግሞ ሁላችንም አፕሊኬሽን ዴቨሎፐር አንደለም ሁላችንም ስታርታፖችን በየጊዜው እንትን ያደርገን ፈንዲንግ አንፈልግም ይወጣል ባለን ሪሶርሶች ለምሳሌ ይዘናቸው መምጣት ምንችል ከሆነ ትረስት ሚ አንድ ሰው እችን አሁን ምንህን ጊዜ በደንብ ወስዶ አዲስ ነገር ይዞ መምጣት የሚችል ከሆነ 50 100 ሰው ምናምን ገብቷል ሶሉሽን ማግኘት ይችላል ምናየው የሰዓትነት ቁጥር ምናምን ገብቷል ዝም ብሎ በፈንዲንግ ብቻ ከቨር የሚደረግ አይደለም እንተነን አምቾንና ቡላና በመሸጥም ከቨር የሚደረግ የሰዓት ቁጥር አለ ስለዚህ ተመልሰ መጣ አካባቢ ያለው ነገር ጄል ያለው ነገር ምንድነው ማለት ይፈልጋል ሶ ጄል ያለው ነገር ማይተም ጥሩ ነው ናይስ ግን ይገርም ነው toward the end በጣም powerful የሆነ conversation ነበር ወደፊት ቢመጣ ደስ ይለኛል ይበጣል የእንትኑ የት እንደሆነ አዎ ኮስ ግን እንትኑ የት እንደሆነ የቅቤ ቤቱ አዎ ሰው ይዶንት እንዲ ላፍቶ ሞል ፊት ለፊት እዛ ገብርኤል ቤተክርስቲያን ጋር ያለው ጻስር
ደስ የምትል ኮዚ የሆነ ሾፕ አለ እዛ እንተናልኩት ሁለተኛ እንተናችን እዚህ ቦሌ አሁን እየከፈተና ሁለተኛ ሾፕ ይኖራል ኦኬ ሶ ቀስ ይያለ ከተማ ውስጥ አንድ 5-6 ሾፖች እንቅቤ ቤት ይኖራል እስቲ እኛም እንሞክረዋለን እንቅቤ ወር አዎ ሞክሩ አዎ ብዙ ሰው ከክፍለ ሀገር ነው የሚያመጣው አ ከክፍለ ሀገር ነው ብዙ ዘቂ የሚመጣውና ጥሩ ነገር ነው አክቹሊ ብለናል የአይስክሪም ዋንት ብዙ ጊዜ ሰው አድቨርታይዚንግ ውስጥ ከገጠሙ በጣም አስቂኝ እንደሆነች ውስጥ በጣም ፈኒ የሆነ ስቶሪ ይላልና እኔ ምን አለ መሰለኝ ብዙ ጊዜ ሄድና ክላይንቶች ጋር ኢትዮጵያ ውስጥ አድቨርታይዚንግ ማርኬቲንግ በቃ እንዲገባ ማድረግ ሰው አይስክሪም ዩ ኖ የሆነ ገጠር አካባቢ ላለ ሰው ምን እንደሆነ ማስረዳት ወለለም እኔ በቃ ተቸገርኩኝ ይላል ነው ቀድም ያልከው ነገር ኮምፕሌኖች አሉ ባይ ዘ ወይ እኔ በቃ ሁሉም ክላይንት በጣም ጥሩ እንዴት ደስ የምትልና ማለት አለ ትረስት ሚ ፍለፍቱ ባላውጣው በጣም አናደውኝ እንትን ያደርኩታል ሪሌሽንሺፖችን በዚህ ምክንያት አላቆመ ከዛ አንድ ባንክ ኦፊስ ውስጥ ቁጭ ብለን ነው እና የዲስከሽን እንትን ነው ሶ ማኔጅመንቶች አሉ ከዛ እኔ በቃ ኩይገር ማላልኩት ሰው ነው የአይስክሪም እንትን ምንድነው ፖስት አድቨርታይዚንግ እንትን ማድረግ የአይስክሪም እንትን ለገጠር ሰው ማስለመድ ነው አምናለሁ ብድጋን ሰው በጣም ጥሩ ፖዚሽን ላይ ያለ ሰው ነው አይስክሪም በልተ አላደክም ይያልከኝ ነው የገጠር ልጅ ነው ይያልከኝ ተባለ ለበበሉት በጣም ኮስሞስ የሆነ ኮንቨርሴሽን ነበር እዛ በፊት አራድም እንደዛ ማለት አይደለም just friendly የሆነ conversation ይያረኩ አ በጣም አስቸጋሪ ኢትዮጵያ ውስጥ advertising እና marketing መስራት እናም ስለ ነው ነው አሱጡልኝ ይሄን ሰውዬ ከዚህ ሰውዬ ጋር መስራት አልፈልግም ማለት አራድልም እንለው ከኔ ጋር አሉት ቲሞች ሊያስረዱት ቢሞክሩ እና ሰውዬ እስከዛ ድረስ አይስክሪም በተደቀ አይመስለኝ ግን በዛ ለቀ ኮንቨርሴሽኑ ወይስ አበቃ ተለያየ አይ ሎስት ከዛ በኋላ አንተም አይስክሪም አትበላም አይ ሎስት ቢዝነስ ሶ አይ ሎስት ቢዝነስ ቢዝነስ ስላጣ በዛም አንተም አይስክሪም አትበላም ከዛ በኋላ ቢገርም ነው ቢገርም ራይት ትሬሲንግ ስቶሪ ነው የኛ ሪሰርች ቲም ያንተን ኮሊኮስ ያዋሩ እስኪ ዝም ብላችሁ አይስክሪም በሉትና ስቶሪ ነገራችኋል ብለው ነው ሌላም ማነሳው አዎ ሌላኛው ያንተ ሪቹዋሎች ወይም ሩቲኖች አሉ አንደኛው ማክሰኞና ሐሙስ ደመኛ ተጎበኛለህ በጧት ጧት ደግሞ ቡና እንገናኛለን በጣም ጧት አንድ ግሩፕ አንድ ከአንድ ተኩል ባለው ሰዓት ውስጥ እና ሌሎችም ሩቲኖች ካሉ ለስራ ላይ ፒክ ፐርፎርማንስ እንዲኖር ላይፍ ላይም ሊሆን ይችላል አዎ ሼር በታረገ ሶ ሌትሊ ነው ቤሪ ካምፓኒው እኔ ብቻ አይደለም አሁን እስከዛ ድረስ እኔ ነበርኩኝ ነው ባለቤቱ አሁን ግን እኔ አይደለም ነው ቤሪስ መጥቶ በሆነ መንገድ ኢምፓክት የነበረው ሰው የቀየረው ሰው ቤቱን ባለቤት መሆን አለበት ሚል ሐሳብ አነሳልና ሶ ይሄንን ስኪም ወደ ፓርትነርሺፕ ማድረግ የሚችሉበትን እንትን ሰራ ሐሳቡ ነበር በፊትም ሰዎች መንጣት አለባቸው ብዙ ጊዜ ኢትዮጵያ ውስጥ ከሌ ሲባል እንትና ነው ይባላል still ያው እኛ ጋርም ይሄ እንትን አለ ከዛ ግን እንዴት ነው መውጣት የምንችለው you know አንድ ከዩኒቨርሲቲ መጥቶ የሆነ ነገር የሚፈልግ ሰው ቤሪን ኦን ማድረግ ይችላል ኢንቨስትመንት አይደለም የሚፈልገው የካምፓኒ ውድገት ውስጥ የራሱ የሆነ ኮንትሪቢዩሽን እንዲኖር ማድረግ ነው ሶ እንደዛ ስልክ ለምሳሌ የዛሬ 10 አመት ምናምን ጁኒየር ሌቭል ላይ የነበረ ሰው ዛሬ ፓርትነር መሆን ይችላል ሶ እሱንም ለምሳሌ ማሳየት ጀምረናል ሁለት ከኛ ጋር የቆዩ ልጆችን መቆየታቸው ብቻ ሳይሆን በጣም ትልቅ ኮንትሪቢዩሽን የነበራቸው ልጆች መርጠን ፓርትነር አርገናቸዋል ቢዝነስ ፓርትነርስ ማለት ነው ሶ ከዛ በኋላ ደግሞ እንቀጥላለን ሌሎችንም እንደዚህ ኢቫሉዌት ያደረግን አቅማቸውን ያያየን ወደፊት ማምጣት ማለት ነው ሶ ይሄኛው ይሄ ምንድነው መሰለክ አንዱ ይሄኛው ሁለተኛው ነገር ደግሞ ዋን ማን ሾው የሆነ እንትን መኖር የለበትም ባለቤትነት ብቻ አይደለም ኢትዮጵያ ውስጥ ለምሳሌ በተለይ ፕራይቬት ቢዝነሶች ካያቸው ለጊዜ ከሌ ነው ባለቤት ይሄ ለመስጠት በጣም የሚጨነቀው ኢቭን ቶ ሌላው ነው የአድቨርታይዚንግ ምናምን ብቻ አይደለም አንዳንዱ ነው የሚፈልገው ማስታወቂያ እንትና ያለችበት እንደዚህ ምናምን ብሎ በቃ አስቦት የሚመጣ ሰው አለ ኦኬ እንትሩ ግን ባለቤትነት ራሱ ማይታሰብ ነው ካየው ይሞታሉ ካምፓኒዎች እኔ ለምሳሌ ቤሪ እንዲቆይ የሚፈልግ ከሆነ ለምሳሌ እኔ አሁን 10 አመት ቆይቼበታለሁ ከዚህ በኋላ ደግሞ ሌሎች ሰዎች መቆየት አለባቸው 5ም 3ም አመት ማለት
سو بزي بروسس است نو بيري 50 عمت 100 عمت مقويت ميچ نو قال هنا اني سموت لي موت نو مالو قال ويم دغمو اني يسطوت بيتسب قال وي ليش قال سو دغمو انتن ليغلو يچنال سلازي كذا يلكن باشون يالو فيجنو نوروت كن يزوت ميد ميچل سو መምጣት አለበት በያስባል ሶ እሱም ፕሮግራም ነው እንት ነው ያደረገው አንዲ ነው ግን ይሄንን سنናደርግ ሩቲኖቻችንን እናምን መቀየራል እንደ እንደ አንድ ሎካል ካምፓኒ የሆነ ሰው መጥቶ የሚወስንበት ማምን አይደለም ሶ ሞርኒንግ ሩቲኒ እንዳልኩ ከክላይንቶች ነው የምማረው በጣም ወዳቸው ክላይንቶች አሉ ነው ይሄንን በታደርግ የሚሉክ እሱም ብቻ ሳይሆን ይዘውከም ደሞ እዛ ጆርኒ ውስጥ የሚሉ ደግሞ የራሳቸውን ሩቲን አንዳንዱን ኮፒ ታደርጋለህ ጥሩ ነገር ነው ብለና ስራ መጀመር አለበት ብዬ ማስበው ነገር አለ ኢንተርቪው ላይ ለምሳሌ ብዙ ጊዜ ስንሳት እንሻለሽ ከንከን ስንሳት እንሳለ የመጀመሪያ ጥያቄ የሆነ አንዳንዱ ሰው ነው ኢንተርቪው ላይ ስለሆነ ያ ቢሮ ስንሳት 2 ሰዓት ተኩል የሚገባ ሰው አለ በቀጥረም ራሱ 2 ሰዓት ተኩል ላይ ነው የሚገባ የሚለኝ ሰው ጥያቄ ነው ማለት ነው ሁሉም ስታፍ ባይሆንም በተለይ ሄፎንት ላይ ምን ልለው ቲም ከክላይንቱ ከደንበኞቹ ቀድሞ ስራ መጀመር አለበት ማሚን ሆቴል አይደለም እናምን ባይሆንም እት ፕሮፌሽናል ሰርቪስ እንሰጣው ካምፓኒ ነው ግን ቀድመ ክላይንት የሆነ ነገር ማውራት ማሰብ ሳይጀምር ቀድመ መጀመራለ ሶሱን ማሳየት የምችለው እኔ ራሴ እየጀመረኝ ነው እኔ ለሊት መንደሳት አለ 11 ተኩል ተነስቼ ነው ከቤት መውጣት 12 ተኩል ራሴ ምጭ ማግኘት አለ አንድ ሰዓት ስራ መጀመራለ ሚል እንተን አረኩና ማክሰኞና ሐሙስን እንተን አርጌ ለምሳሌ ክላይንቶች ጋር ሄዳለ ለምጣላችሁ ምናምን ይያልኩኝ አቬለብል ሆኖ ክላይንቶችን ቪዚት አደርጋለሁ በተለይ ኮር ምላቸው ክላይንቶች ጋር ክሎዝሊ አርሊ ሞርኒንግ ሚቲንጎችን አደርጋለሁ እንዳልኩክ ካንድ ሰዓት በፊትም ተነስቶ አናውራም እዚ ፕሮጀክት ላይ ሚልህም ክላይንት አለ ካንተ በላይ ከባድ ሚዛን የሆኑ ክላይንቶች አሉ ከዛ ደግሞ እንዳልኩ የኢትዮጵያን የዚህ የኮርፖሬት ኦፊስ እንትኑንም ለማጥፋት አርሊ ሞርኒንግ ጀምረን እናረጋለን ቪዚት አረጋለሁ ሚቲንጎችን አረጋግበታለሁ ከዛ ባለፈ ደግሞ እነዚህ ሳይኖር ደግሞ ቢሮዎች ውስጥ ስታተስ ሚቲንጎችን እናረጋለን ቁጭ ብለን ለምሳሌ ካምፓኒው የት ነው ያለው ምን ቀይር ዲፓርትመንቶች ምን እንደይፋቸው የሚለውን አርሊ ሞርኒንግ የሚጀምሩ ሚቲንጎችን እናረጋለን ይሄ ምንድነው መሰለህ በቂ ሰዓት ይሰጣል ከዛ በኋላ እና አራት ሰዓት አምስት ሰዓት ነገሮችን ክሊር አድርገህ ከዛ በኋላ ብዙ ነገሮችን ኤክስፐሪመንት ማድረግ ይችላል አንተም ቲም እኛ ጋር ግን የተለመደው ምንድነው 3 ሰዓት ቢሮ ትገባለህ ወይ 2 ተኩል ከዛ በኋላ ከዛ ክላይንት ኢሜል ይላል ይደውላል ይያልገባም ይያልወጣም ስትባል ቀንህ በሙሉ ያልቀና ማታ እንደገና በቃ ራስህን አዝለህ ነው ወደ መኝታ ምትሄድ እንደገና ጠዋት እንትን ታደርጋለህና ሶ የእንደዚህ አይነት ሩቲን እንትኖችን መቀየር ይፈልጋል ሶ ይሄ ነው የጧት ሩቲን ካንተ ጋር ጧት ላይ ፀሐይ ለመሞቅ እንዴ ስለማገኝ በዛ ምክንያት ነው ከደምኞች ጋር አይ ቲንክ በጣም በብዙ ጥሩ ነገር ስለነሳው ለኦዲየንስ ለሚሰማ ሰው ሁሉም ነገር ሰላም ፍቅር ምንም ችግር የሌለ ሊበስለው ይችላልና እንደውም ቀድም የነገር ከነበር በጣም ተናደ አቃጥሎ እንትን ቅዝቃዜ ያለበት ቤት ላይ ዲቪያ ነው ያልኩ ነበር ያ ማለት አይደል ቱ የሚገርም ክላይንት ደውለልኝና ያለቀ ፕሮጀክት ነውና በቃ ካንስል ተደርጓል የፕሮጀክት አለ ከዛ ላሳምነው ወሞክር አልቋል በእኛ በጀት የተሰራው እና ደግሞ በጣም የሚገርም ሁኔታ ወደ ነው የሰራነው ስራ ነው እንዲውጣ ፈልገናል በማከል በጣም ኢንቴንስ የሆነ ኮንቨርሴሽን ስለነበረ ጋለ ሰው ሲቪንቶ ላይ ኒተኛው ቴጂ እንትን እንዲያደርግ ሉክ አንዱ ድገቴ ቢይ ማስቦ ሌላኛው ክላይንቶች ጋር የሚመጡትን ቻሌንጆች መቻሌ ነው ማለት መቻሌ ስለ ቅድም ሜንሽን አድርጌላለሁ ለምሳሌ ኡፍ ከበቀ ይሄን ቁጭ ብሎ ከማየት ነው የካናዳ ቪዛ ፈልጎ የሆነ እዛ ሪታየር ማድረግ ይሻላል የምትልባቸው የሰራ ሞመንቶች አሉ ሪቨርቶች አንዳንድ ጊዜ ከመቶ በላይ የሚሆንበት ጊዜ አለ አባሏሽ አንድ ኮሜርሻል እንደዚህ ነው ይላል አንግረም 30 ምናምን ጊዜ ሊተደርጓል ቲቪ አዱ ማለት ክላይንቱ በቃ አንተን ስላላረክ በማከል ጥሎ ሄደዋል በቃ አልሰራም ይሄንን አልፈልግም ኦብሉ ማለት ከዛ አይደለም ቢዬ እየፈለኩ እንትን አረጋ አናሊዚ ክላይንት ዩ ኖ ሃሙስ ጧት መሆን አለበት ካለ አለ አይደለም በዚህ ምክንያት ሃሙስ አይደርስልህም ስለዚህ አንተ እንደ ሊደር ዩ ሃቭ ቱ ሜክ ሹር ያ ነገር ይበዛ ሰዓት እንትን ማድረጉ እንደዚህ ስለም መሰለ ከክላይንት ጋር ጆሮ ስንጠቃሚ መስል አይነት ጭቅጭቁን ተጨቃጭቀን እናቃለን ጥሎችን ተፈጥሮ ያቃሉ ጥሎች ስለ በቃ ምናምን ማለት እስክንባረን ድረስ ደርሰን እናቃለን ግን እንዳልኩ ግን ምንም ነገር ትግስት ነው እኔ ክላይንትና
agency relationship and tadar ma mayo ulig zeno milo hinen manso tadar ust beyekanu fichal ma ye tadar experto nya le me mawachu mekniyat kefelleg beyekanu fichal chichik alle are matsmama abacho negroch na menal metages conversationoch hasabosh lay mawrat kid neger inditay yaraga ጥሩ የክላይንት ጋር ያለህ እንትን ተመሳሳይ ክላይንቶች ለምሳሌ የምትሰማቸው ከሆነ አድምጣቸው መሆን የሚችልው ነገር የምትሞክር ከሆነ አምሽን ሁሉም ሰው እንትን አይደለም ተመልሶ ደግሞ ኤጀንሲው መጥቀም የሚችልበት ነገር ያስባሉ ይያስባሉ እሱንም ደግሞ ከብዙ ክላይንቶች አጫጫሉ አይ ቲንክ ኢንዱስትሪ ውስጥም ያቆየኝ ብዬ ማስበው እሱ ዘመን ባንክን እንደ ክላይንት የመጀመሪያ ክላይንት እናደርክ ያደረገን እንደ ኤጀንሲ ጠንካራ ስለነበረን አይደለም ትረስሚ ከጀርባ ብዙ ስቶሪዎች አሉት ምክንያቱም በወቅቱ ዘመን ባንክ የዛሬ 10 ዓመት በቃ ይሄ ዋን ብራንች ብቻ እንትን ባንክ ነበር በጣም የሚወደድ ባንክ ነው ሰው ሁሉ you know አካውንት ይከፍታል በቃ አይዲያው በሙሉ በቃ እንትን አርጓል አዎ ያኔ ዘመንን እንደ ክላይንት ማግኘት ቀላል እንትን አይደለም ከበስተጀርባ እንዳልኩ መታገስ ያለበት የክላይንት እንትኖች አሉ አይ ይሄ ነገር መምጣት የሚችለው አሁን አይደለም you know አመት ሁለት አመት ቆይተህ መቀየር የሚችል ነገር ሊሆን ይችላል ስለዚህ እንዳልኩ ማለት ያ ሪሌሽንሺፕ ሊያድግ የሚችለው ወደ ማሬጅ ማድረግ የሚችለው በሶስት ወር ውስጥ ማምን አለ ካልሆነ ፌክ ነው ገብቷላ ተጣልተ ተፋይተ ተስማምተ እዛ ነገር ላይ ስትመጣ ነው ግን አንዳንድ ጊዜ ያንን ኮሚትመንትና ያንን ኢንቨስትመንት ደግሞ ማይ ደግሞ ክላይንት አለ እሱ ምንድነው የምታደርገው መሰለ በጊዜ ሂደት ውስጥ ሊቀየር ይችላል በራሱ አንተ ምንም ነገር ብታደርግ የማይቀየር ክላይንት ይኖርህ ማለት ነው ግን ትግስት በቃ ትልቅ እንትን ነው ህይወት ውስጥ ራሱ ትግስት አይ ቲንክ ምን ትግስት እንደሆነ ነገር ራሱ ትግስት እዚህ መምጣት አለ እንጂ እንትን አይደለም ሜሪ የትግስት ውጤት ነው ነገር ያለው የፋይናንስ የኢንቨስትመንት የሪሌሽንሺፕ እና ቤሪ የትግስት ውጤት ነው ጥሩ ክሬቲቭ የሚመጣው ባይ ዘ ዌይ ባንድ አይደለም 3 4 5 ዲሞክራሲ የሚመጣ ነገር ነውና እሱ ነው ማለት ያለው ኢንትረስቲንግ ከናን ተነሳው ነገር አለ ማነሱ አይደለም መዝጋት ምንችል ይመስለኛል ግን በጣም ብዙ ነገር ነው የተማርነው ዛሬ ናይስ ቴንክ ዩ በጣም አመሰግናለሁ አዎ እሺ እስኪ ደጋ production yeah honestly እንትን እንደው እንደፈናየ ነው እንጂ እንትን production ከሌ ከሌ ብዙ ብዙ companies ሊጠራል ይችላል company ይሆን ምን honestly ጥርሳቸውን የነቀላቸው ሰዎች አሉ አይ ዶንት ኖ ከኔ ጋር ዝውስት የሰራ ሰው ካለ አላቅ መጋጣሚ መጣጩ ከዛ ግን የምር ጥርስ ነቀላ የሚመስል አይነት እንትን አለ የመጀመሪያው የኔ እንትን ምን ረበሰለ እንትን አላረግም በቀላሉ ሳትስፋይድ አይደለም ማለት ይሁን ነገር ሲመጣ በቃ ጥሩ ነው ይያልቀበል ያለ ነገር መምጣት የሚችልበትን እንትን ንገፋለ አንዳንድ ልጆችን በ200 ሺህ ብር በጀት የ4 ሚሊዮን ብር ስራ ዲሊቨር እንዲያደርጉ አረጋቸዋለሁ አይመጣም ማለት አይደለም ታን ግን ባለን አቅም ግን መስራት እንችላለን በያስባለሁ የዚህ የፕሮዳክሽን ስራ ስታንዳርዶችን ሴት ማድረግ ነው ማለት አንዳንድ ጊዜ ለምሳሌ ለትናንሽ ነገሮች ነው በቃ ብሎ አለ መቀመጥ እኔ በፕሮዳክሽን ኦነስሊ ነው አሁንም እንትን ማድረግ በጣም ማጽኖ ሰጥቼ እንትን ማድረገው ስታንዳርዳችን አንዳንድ የተለመዱ የስቴሽን ኮንተንቶች መሆን የለባቸው ትላልቅ ዳይሬክተሮች ትላልቅ ኮሜርሻሎች ግሎባል ይሰራሉ ለምንድነው እሱን ማንሞክረው እኔ አንዳንድ አዶች ሰርተናል እዚያ ገር ነው እንዴት ሰራው የሚያስብሉ አሁን በሰሙን የሚወጣ አዳለ ብዙ አይቶት እዚ ነው እንዴ ፕሮዲውስ የተደረገው የሚለው ማለት እንዴ እንትም የሰራው ቲም እንትም ብሎታል ማለት ብዙ ፈተና ወስከተውበታል ያን ነገር ለማምጣት ማለት እኛም ደግሞ አይደለም በቃ ይሄን ነው ብለን አልተቀበልንም ሶስት አራት ጊዜ እንዲሞክሩ አድርገናል ፖይንቱም መሰለ ስታንዳርዳችን አጠገባችን ያለው ነገር መሆን አለበት ብያ አላስብም ኢንዱስትሪው ትልቅ የምንለው ነገር ማንሳትና ማምጣት መቻል አለበት የኔ ስታንዳርዴ ትላንትና የሰራሁት አይደለም ነገም የሚመጣው ኮምፒቲሽን ነው ነገም የሚመጣው ነገር ነውና ኮሜርሻል ያለን ካሜራ አይደለም ያንን የሚያመጣው አምሽሩ ሁላችንም አይተናል ለምሳሌ ቲክቶክ ላይ በአይፎን 14 እናምን ወይ በትናንሽ እንትኖች አይናችንን ያስፈጠጡ በጣም የተደነቅንባቸው ቪዲዮዎች ተሰርተዋል so commercial የሚያደርገው ወይም ደግሞ video production የሚያደርገው equipmentው ብቻውን አይደለም i'm not saying like equipmentው ቦታ የለውም ማለት አይደለም አንዳንድ ሰው ይመጣና ይሄ እኮ ስለሌለኝ ነው ማለት ይለኛል እኔ fine እኔ አልፈልግም ይሄን frame ነው ማየት የምፈልገው ይሄንን ነው ማየት የምፈልገው አለውና ትንሽ ገፋ ማድረግ እና መሞከር መቀጠል ሁሉ ጊዜ
ማለት የሆነ ሰው ሲኒማቶግራፈር መሆን ይፈልግ ከሆነ ዳይሬክተር መሆን ይፈልግ ከሆነ ፖስት ፕሮዳክሽን ላይ ትሪትመንት የሚሰራ ከሆነ ኤዲተር መሆን የሚፈልግ ከሆነ ስታንዳርዱን ካለበት ኢንቫይሮንመንት ወጣ ብሎ ወይንን አቺቭ ማድረግ የሚፈልገው ኔክስት እንትን ይሄ ማድረጋል እንደ ኢንዱስትሪ ማሰብ ኢንዱስትሪ በዚህ መንገድ ፑሽ ማድረግ ፈልጋለሁ ማለት ከዛ አለመድከም ያ ነገር እስኪመጣ ድረስ መሞከር ለፕሮዳክሽን ግን ሁሉ ጊዜ የሚለው ነገር የማይመጣ ከሆነ ግን መውጣት አንዳንድ ጊዜ የሚመክረው ምንድን ነው መሰለህ ያን ነገር ሞክረው እኔ መጀመሪያ መሆን የሚፈልገው የነበረው እዚህ ኢንዱስትሪ ውስጥ አኒሜሽን ነበር አኒሜሽኑን ብጠይቅኝ እንዴት እንደሚሰራ ሆነስሊ እንትን ላልነግርህ ይችላል ፕሮሰሱ ግን ብዙ አኒሜተሮች ግን ይሰራሉ ከኛ ጋር በቃ ትቼላቸዋለሁ ስራው እኔ ምንድነው መሰለህ ነገርየው የሚመጣበትን ስታንዳርድ ምናልባት ከነሱ ጋር ቁጭ ብዬ ላወራ ይችላል ይሄ ይሄን ነው የምንፈልገው ልል ይችላል አንዳንድ ጊዜ ፓሽን የሚኖረው ኢንድ ሪዛልቱ ወይም ደግሞ ፕሮዳክቱ ማየት ሊሆን ይችላል ዲቴሎቹ ላይ ሊሆን ይችላል ምን ምን ይሆናል መሰለህ ሰውየው መሆን ያለበት ኢንድ ሪዛልቱ ወይም ደግሞ ማቴሪያሉን ለማግኘት ሲሆን ሰውየው ግን ቁጭ ብሎ ሲኒማቶግራፈር እና ያለ ቦታው ይቀመጥና አንዳንድ ጊዜ you know ያበላሽዋል ነገር ብዙ ቦታዎች ላይ እንደምናየው ማለት ነው አንዳንድ ጊዜ እኔና ቦታው አይደለም ያ ሰውዬ ግን ብዙ ነገር ያተራመሰ ነው ፕሮዳክሽን ላይ እኔ የምመክረው ምንድነው መሰለህ ለምሳሌ እኔ ጋር ያሉት ልጆች አንዳንድ ጊዜ ሳያቸው እኔ እኮ በቃ ይሄንን እንትን አላቆምላቸዋለሁ በትክክል ማለት ግን ምን አቃለው መሰለክ ጥሩ አድቨርታይዚንግ መሆን እንዳለበት ግን አቃለው ስለዚህ ማቀውን ነገር ግን ይዤ ሄዳለሁኝ ማላቀው ለሚያቆም ሰው ሰጣለሁና በዛ ፕሮሰስ ውስጥ ነው ትርሳችን እየነቀል ነው አይ ቲንክ በጣም ጥሩ ነው ተመልሶልሃል አይደለ ሶ ሜቢ ጥያቄ ካልተሰማ የጠየቀው ጥያቄ ፕሮዳክሽን ላይ ያለን ጀማሪ ሰዎች እንዴት አድርገን ጥርሳችን ፕሮዳክሽን ላይ መንቀል እንችላለን ቢለው ነው ማባሪያ የሰጠው መልእክት ሶ በጣም ነው እናመሰግነው በጣም ኦነስት እንደብዝ ሆኑ የሴክተሩ ያንተ ፐርሰናል ጆርኒ ሎካል ብራንዶችን እንዴት በብዙ በመቶዎች የሚቆጠሩ መፍጠር እንደምንችል አውርተናል ታንክ ዩ ሶ ማች